ወገኖች የእግዚአብሔር ሰላም ይብዛላችሁ። ዛሬ እንግዲህ ትንሽ ተጓተናል፣ በጣም ይቅርታ ጠይቃለሁ። ነገ እንደዚህ እንደማይሆን ተስፋ አደርጋለሁ። ወንድማችን ጆንሰን መጥቷልና ወንድማችንን ጆንሰንን የማታውቁ ሰዎች አጥር አድርገን እናስተዋውቃችኋለን። ወንድሜ ጆንሰን እንኳን ወደ በሰላም ወደዚህ መጣ። የእግዚአብሔር ጸጋ ይብዛል። ጸልየን እንጀምር። አሜን። እሺ አምላካችን ቅዱስ እግዚአብሔር ሆይ ስለዚህ ጊዜ እናመሰግናለን። እድል ስለሰጠህን፣ ይሄንን ቴክኖሎጂ ስለሰጠህን በጣም አድርገን እናመሰግናለን። በዚህ ዘመን እንድንኖር ያንተ ምስክሮች እንድንሆን ስለረዳህን ተባረክ። ስላስተማርከን ስላገዝከን እናመሰግናለን። አሁንም ደግሞ በታማኝነት ቃልህን እንድንናገር ራይትሊ ዲቫይድ ማድረግ እንድንችል እግዚአብሔር በትክክል አንተ እንደምትለው አንተ እንዳሰብከው በልብህ እንዳለ ያላልከውን እንዳንል እንድትረዳን እንጸልያለን። በፊትህ ታማኞች አድርገን የሰጠህንን ስራ እንድንሰራ እርዳን፣ አቅሙነን። በሰዎች ልብ ደግሞ እግዚአብሔር ሆይ እምነት እንዲገባ የገባ እምነት እንዲጸና እንጸልያለን። ሁሉ ለአንተ ክብር ይሁን። ጊዜውን መድረኩን ተቆጣጠር። በጌታችን በኢየሱስ ስም ጸልየናል፣ አሜን። እግዚአብሔር ስሙ ለዘላለም ይባረክ። ወንድሞች ፎከስ አድርጉና አዳምጡ። በጣም እዚህ ጋር ፎከስ አድርጉ። ፎከስ ሂር ጆንሰን፣ የትንሽ ካሜራህን ከፍ ታደርጋታለህ? እንደዚህ እኔ እናንተ አንተ ዝቅ አልክብኝ እና ትንሽ ቀና ማድረግ ይቻላል? ከላይ ወደ ታች እንዳላይ ብዬ ነው። አይተዋል። ካንተ በላይ በጣም ሰፊ ቦታ አለ። እንደዚህ ወደ ላይ ኦኬ። ወንበሬን ከፍ ላድርግ? እስኪ አዎ፣ ከፍ አድርገዋ እንደዛ። ወይ ዝቅ እሷን ነገር ይዋን ዝቅ አድርጋት፣ ወይ አንተ እንትን በል። ከፍ አድርገዋንም ትንሽ ከፍ አድርገው። ከፍ ስትል እንደዚህ ጥሩ ነው። እኩል ስንሆን ጥሩ ነው። በደንብ ከፍ አድርገው፣ ስትመለስ ዝቅ ስለሚ ትንሽ ከፍ አድርገው። ካልተቻለ ወንበርን ከፍ አድርገው። እሺ ይሁን፣ በቃ ይሁን፣ አላስጨንቅ። በጣም አየህ እንትን ያደርግሃል፣ አንተ ወደ ታች ስለሚቀብርህ። እሺ ይሁን። እሺ ካሜራውን ዝቅ ብታደርገው ግን በጣም ሀሪፍ ነው። እየቀለዱብህ ነው ጆንሰን። አልሆነም መሰለኝ። ሰምታል የሚቀልዱብህ። እህት መሆን አለባት እንደዚህ የምትቀልደው። ወንድም አይቀልድም በዚህ አይቀልድም ወንድም። እሺ እሺ በዚህ አይቀልድም ወንድም። እሺ እሺ ይሰማል። ወንድማችን ጆንሰን እስቲ ራሴ በሁለት ደቂቃ አስተዋውቀን። በጣም መልካም እንግዳ አድርገህ ስለጋበዝከኝ እና በዚህ ርዕስ ላይ እንድናገር ፍቃድህን ስለሰጠኝ አመሰግናለሁ። እግዚአብሔር ይባርክህ። እዚህ ሩም ውስጥ ያላችሁ ወንድሞችና እህቶች ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። አገልጋይ ነኝ። ከዚህ በፊት ሁለት መጽሐፍ ጽፌያለሁ።
ያማልክቱ አዋጅና የመለኪያ ያለህ የሚል የሐሰት አሰራርና የጸጋን አሰራር በምን እንለይ በሚል ርዕስ ሁለት መጽሐፍ ጽፍ ያለው የአፖሎጀቲክስ ባህሪ ያላቸው ሁለት መጽሐፍት ናቸው። ምናልባት በሶሻል ሚዲያ ላይም በፌስቡክ ላይም የምታውቁኝ ሰዎች ትኖራላችሁ ብዬ አስባለሁ። በፌስቡክ ላይ አክቲቭ ነኝ። ከቲክቶክ ይልቅ ፌስቡክ ላይ ሀሳቦችን እጽፋለሁኝ፣ ክሪቲካል የሆኑ የሙግት ሀሳቦችን ለኢትዮጵያ ቤተክርስቲያን እንግዲህ የተቻለኝን አስተዋጽኦ ለማድረግ እየሞከርኩ ነው ያለሁት እና እግዚአብሔርን አመሰግናለሁ ይህንንም እድል ስላገኘሁኝ። እግዚአብሔር ይባርካችሁ። አሜን አሜን። ወንድማችን ጆንሰን፣ ጌታ ኢየሱስ ክርስቶስ ይባርክ። በአፖሎጀቲክስ በምካቴ እምነት ላይ ክርስትናን ዲፌንድ እያደረክ ስላለ ጌታ ይባርክ። ይሄ የምካቴ እምነት የአፖሎጀቲክስ ስራ ከባድ እንደሆነ እንረዳለን። ጌታ ደግሞ በዛ ጸጋ ያብዛላችሁ፣ ጥበብን ይስጣችሁ። በአንዳንድ ነገሮች ያው የምንነቀፍበት ነገር አለን። እምነትን ከመመከት ይልቅ እርስ በርሳችን የመመካከት ነገር ይበዛብናል እየተባልን ነው ያለ ነው። እሱን ማስተካከል እና ኢየሱስ ክርስቶስን ብቻ ይዘን እምነታችን ራስና ኦተር ኤንድ ፊኒሸር የእምነታችን ደራሲውን ጀማሪውንና ፈጻሚውን ኢየሱስን የምናጎላበት እንዲሆንልን እግዚአብሔር እንዲረዳን ነው ጸሎቴ። እንግዲህ ዛሬ ወደ ተነሳው ወደ ዋናው አሁን እስቲ አብረው ጆንሰንዬ ቪዲዮን እስቲ ሞክረው እና ወገኖች ሼር ማድረጋችሁን አትርሱ። 1.9 ሰው 1.9 እንትን ሼር ተደርጓል። ይህንን ታብ ማድረጋችንን 31,000 ብቻ ነው ታብ የተደረገው። ታብ ማድረጋችሁን አትተው፣ አብራችሁን አገልግሉ። ጌታ ኢየሱስ ይባርካችሁ። እንደዚህ አይነት ጊዜ ታሪካዊ ጊዜ ነው፣ በእውነት ታሪካዊ ጊዜ ነው የእውነት። እና ለምን መሰላችሁ? እግዚአብሔር እድል ሰጥቶን እንዲህ ስናገለግል የማናገለግልባቸው ጊዜያት ደግሞ አሉ እና እንደ ኦፖርቹኒቲ እንቁጠረው። እኔም ራሴ እንደ ኦፖርቹኒቲ ነው ቆጥረው፣ እናንተም እንደዛው ቁጠሩት። ጥሩ ጥሩ ነገር እየተማርን ያለ ነው፣ ከዲስትራክሽኖቻችን እየወጣን ማለት ነው። እና ደግሞ ሰብሰብ በሉ በእውነት በጣም ሰብሰብ በሉ። እና እኔ ልብ ያዝናል በአንዳንድ ነገር ላይ ወሬ ሲሆን እና በቃ ስድድ ብሽሽቅ ሲሆን ተሰብስባችሁ ትመጣላችሁ። እና እንደዛ አንሁን እኛ ክርስቲያኖች ሁላችንም ሪጀክት እናድርግ፣ እንደው ዲቴስት እናድርግ ነው ቃላት ልምረጥላችሁ፣ ቀጥልት እናድርገው እንቶ ፈንቶን ከንቱ ነገሩን። እና እንደዚህ አይነት ሰዎች ስንት ዘመናቸውን የተዘጋጁ ሰዎች ላገለግሉን ሲመጡ በቃ አፕሪሺቲቭ ኦፍ ደም ላይክ እንደዚህ በጣም ሞገስ ያለን ሰዎች እንሆንና እኔ ራሴን እነቅፋለሁ ምን ላይ ነው የምገኘው ብዬና ተባረኩልኝ። ባክ ቱ ሶላ ፊዴ ጆንሰን። ይህ አንተም እንግዲህ ጆንሰን ርዕሱም ሶላ ፊዴ ነው። እንዴት እናድርገው? ወደ 16ኛው ክፍለ ዘመን ልንመለስ ነው። ምን እናድርገው? ሶላ ፊዴን እንታማበታለን፣ ከዛ አልወጣችሁም እንባላለን። በጣም ብዙ የምንታሽበት ትምህርታችን የምንኮራበትም ትምህርታችን ነው እና ሶላ ፊዴ ምንድን ነው? ምን አይደለም? በጣም ጥሩ። ሶላ ፊዴ ከቃሉ ብንነሳ የላቲን ቃል ነው። ሶላ ማለት ብቻ እንደማለት ነው። ፊዴ ማለት ደግሞ እምነት ማለት ነው። ሁለቱ ቃል አንድ ላይ ተዋቅሮ ስናየው እምነት ብቻ ወይም ደግሞ ፌዝ ኦንሊ የሚል ትርጉም ነው ያለው። እንግዲህ የሶላ ፊዴ ጉዳይ የተነሳው በ16ኛው ክፍለ ዘመን ነው። የተነሳበት የራሱ የሆነ ምክንያት አለው፣ መነሻ ምክንያት አለው። እስካሁንም እስካለንበት ክፍለ ዘመን ድረስ ያዘለቀውንም መሰረታዊ እውነት የያዘ ትምህርት ነው እና በ16ኛው ክፍለ ዘመን በማርቲን ሉተር እንቅስቃሴ ከተዋቀሩ 5 የሶላ ትምህርቶች ውስጥ
አንዱ ነው ሶላ ፊዴ። በሮም ካቶሊክ ቤተክርስቲያን እዚህ እንደምታዩት ምናልባት ከታያችሁ አላቅም ፓወርፖይንቱ በከፍተኛ ሁኔታ የሮም ካቶሊክ ቤተክርስቲያን በ16ኛው ክፍለ ዘመን ፓወር ላይ የደረሰችበት ዘመን ነበረ። ከፍተኛ የሆነ የፖለቲካና የሃይማኖት ፓወር አቅም ያገኘችበት ፖለቲካውን የምትዘውርበትን ነገስታቶችን የምታዝበትን የምታወጣበትንና የምታገባበትን ኦቶሪቲ ያገኘችበት ጊዜ ነበረ የሮም ካቶሊክ ቤተክርስቲያን። ነገስታቱ በቤተክርስቲያን ቁጥጥር ስር ናቸው። የሃይማኖት ጉዳዮችም በቤተክርስቲያን አባቶች ቁጥጥር ስር ሙሉ ለሙሉ የገቡበት ወቅት ነበረ እና ይሄ ምህዳር የፈጠረው ተጽዕኖ አለ። በእምነት ላይ የፈጠረው ተጽዕኖ አለ። በተለይ ፖፖቹ የሮም ካቶሊክ ፖፖች መንፈሳዊ ስልጣናቸውን አቢዩዝ ያደርጉት ነበረ። ካላግባብ የመጠቀም ነገስታትን ወደ ዙፋን የማውጣት የማውረድን ሁሉ ሚና ይጫወቱ ነበረ እና የአስተምሮ ጉዳይም እንደዛው በራሳቸው ፍቃድ የተበላሸበት ጊዜ ነበረ እና ሉተር ነው በ1517 ለመጀመሪያ ጊዜ የካቶሊክን ቤተክርስቲያን ተቃውሞ የተነሳው ማለት ነው። በጀርመን በዊትንበርግ ካስትል ቤተክርስቲያን ላይ ታሪክ እንደሚናገረው 99 የካቶሊክ ቤተክርስቲያን ስህተቶችን በመንቀስ ፊት ለፊት በድፍረት አውቶሪቲዋን የቸርቿን አውቶሪቲ ሳይፈራ ሉተር እንደተቃወመ ታሪክ ይናገራል። እንግዲህ ይሄ የሉተር ያነሳቸው ጽንሰ ሐሳቦች መጀመሪያ በፖፖቹ አካባቢ ውይይትን ፈጠሩ። ከዛ ደግሞ በፔዛንቶች በአናሳ በሚባሉ የማህበረሰቡ ክፍሎች ወደ ውይይት እና ወደ ሀሳቡን ወደ መግዛት ስለሄዱ በዛ በዊትንበርግ የተጀመረው እንቅስቃሴ ወደ ሙቭመንት ሊሻገር ችሏል እና ሶላ ፊዴ ከዛ ማነው ከሉተር እንቅስቃሴ የተወለደ የእምነት አቋም ነው። ከአምስቱ ሶላዎች አንደኛው ነው ሶላ ፊዴ እና ከሶላ ፊዴ እስከ ከፍተኛ የነገር መለኮት ሙግትና ሀሳብ ድረስ የተካሄደበትን ሁኔታ በታሪክ ውስጥ እናያለን። የሶላ ፊዴ ወይም ደግሞ የአምስቱ ቱሊፖች ሙግት ብቻ ሳይሆን ከዛ የቱሊፕ ሙግት ተነስቷል። እንደገና ደግሞ ከዛም አልፎ ደግሞ እስካሁን እስካለንበት ዘመን ድረስ ከፍተኛ የነገረ መለኮት ሙግቶችና ሀሳቦች ከዛ ጊዜ ጀምሮ እያደጉና እየተካሄዱ ሄደዋል። በአጠቃላይ የካቶሊክ ቤተክርስቲያን ስለ እምነት ያላት በተለይ ከጽድቅ ጋር በተገናኘ ሁኔታ በዘመኑ የነበራትን አቋም በሶስት ከፍለን መመልከት እንችላለን። ምክንያቱም ሶላ ፊዴን መረዳት ያለብን በወቅቱ ከነበረው አውድና ሉተር ደግሞ ሊያመጣ ካሰበው ወይም ከጠቀሰው መጽሐፍ ቅዱሳዊ ሀሳብ ነው መረዳት የምንችለው እና የመጀመሪያው ካቶሊክ የነበረችበት የእግዚአብሔርን ቃል መንፈሳዊውን ነገር አቢዩዝ ማድረጓ ብቻ ሳይሆን ስለ እምነትና ስለ ጽድቅ የነበራት አመለካከት ምንድን ነው ብለን ስንመለከት የካቶሊክን ዶክትሪን ለማየት እንገደዳለን ማለት ነው። የካቶሊክ ዶክትሪን ሉተር በተነሳበት ዘመን አብዛኛውን የድነትን ጉዳይ ለፖፑ ወይም ደግሞ ለካህኑ አሳልፎ የሰጠ ነው። የሰው ልጆች የድነት ጉዳይ በካህናት አገልግሎት የሚፈጸም በካህናት አገልግሎት የሚወሰን በካህናት አገልግሎት ወይም ደግሞ ትእዛዝ የሚወሰን እንደሆነ የመጨረሻውን ስልጣን ምናልባት ሶላ ስክሪፕቸራ የሚለውን እንደተመለከታችሁት አስባለሁ እና የመጨረሻውን ስልጣን ከስክሪፕቸርም ከእግዚአብሔርም ቃል በላይ ፖፑ ስለያዘ የድነትንም ጉዳይ ፖፑ ወይም ደግሞ ካህናቶቹ ናቸው የያዙት እና በአጠቃላይ
بسوست كفلن مايتن نشلالن إهنن يا منفساوي زنفت يفترون مسرتاوي يا أملكاكت حساباتشون بسوست كفلن مايتن نشلالن مجمريو صدق ب صدق من دنو يميلون يا لوترن حساب سناي صدق بأمنتنو يميلو صدق بأمنتنو يميلو نا بزيلاي كاثوليك بيتا كريستيان أمنتن ملو لا ملو ديناي باتارجم أمنت جن يصدق مجمريانو بلعن برا يمتامنو نا متاستمرو والدن أمنت يصدق مجمريانجي صدقن ملو يميادرجنا يميفتسم عيدلم ወደ ጽድቅ ለመድረስ እምነት ብቻውን አይበቃም ፕሮሰስ ያስፈልጋል እና እነኛን ፕሮሰሶች እናያቸዋለን ወደ በኋላ ላይ ከዚህ አንጻር ምንድነው ሁለተኛው ነጥባቸው እምነት የድነት መጀመሪያ ነው የሚል ሐሳብ ነው በእምነት ድነት ይጀመራል ነገር ግን ፍጻሜ የሚያገኘው በፖፑ ትእዛዝ ወይ ደግሞ ሳክራመንትስ የሚባሉ ስርዓቶች አሉ ሰባት ቅዱሳት ስርዓቶች የሚባሉ አሉ። እነኛን ቅዱሳት ስርዓት በመፈጸም ጭምር እምነት ሙሉ ወይም ድነት ሙሉ ይሆናል የሚል አስተሳሰብ አላቸው። ከዚህ አንጻር እምነትን የሚያዩት እምነት የጽድቅ ሁሉ ስርና መሰረት እንደሆነ ነው። የጽድቅ መጀመሪያ ወይም ደግሞ መሰረት ስር ሲባል ቤዙ ነው የጽድቅ መነሻው ነው እንጂ መደምደሚያው እምነት አይደለም ብለው የሚያስቡበት አይነት ሁኔታ አለና በቀጥታ እምነትን ከህግ ስራ ጋራ ያገናኙበት ነገር አለ እንደገና ደግሞ ከሳክሪመንት ጋራ ያገናኙበት ሁኔታ አለ ሰባቱ ሳክሪመንትስ ተብለው የሚጠሩት ጥምቀት የመንፈስ ቅዱስ ምስክርነት ቅዱስ ቁርባን ኮንፌሽን ወይም ደግሞ ለካህናት ኑዛዜን ማቅረብ ቅባ ቅዱስ እና ሆሊ ኦርደርስ እነኚ መንፈሳዊ ትእዛዛቶች እና ማሪሞንቲ የጋብቻ ቃል ኪዳን ጋብቻ በክርስቶስ እና በቤተ ክርስቲያን መካከል ያለ ምሳሌ እንደመሆኑ መጠን ጋብቻም የዚህ የድነት ማግኛ አንዱ ሚንስ እንደሆነ ያስባሉ እነኚህ ሲምቦሎች ኢንቪዚብል የሆነውን ጋድ አንዴ ሰባቱን ተደግማቸዋል ጆንሰን ባፕቲዝም ጥምቀት ኮንፈርሜሽን የመንፈስ ቅዱስ ምስክርነት ቅዱስ ቁርባን ኑዛዜ ቅባ ቅዱስ ቅዱስ ትእዛዝ እና የጋብቻ ኪዳን እነኚህ ሰባት ሳክሪመንቶች እንደ ድነት ወይም ደግሞ ጸጋን የድነት ጸጋን የመቀበያ መንገዶች እንደሆኑ ያስባሉ። እንግዲህ በእነኚህ በእያንዳንዶቹ በሰባቱ ሳክሪመንቶች ውስጥ ያላቸው አስተሳሰብና ትምህርት ሰፊ ነው። በአጠቃላይ ግን እነኚህ ሰባት ቅዱሳት ስርዓቶች የማይታየውን መለኮትን እንድናገኘው የሚያደርጉ ቪዚብል የሚያደርጉ እንድንገናኘው የሚያደርጉ ጸጋንም የምንቀበልባቸው ቻናሎች ምክንያቶች ናቸው ብለው ነው የሚያስቡት። እና እነኚህ በዋዛ የሚታዩ አይደሉም። የቤተ እምነቷ ስለ እምነት ቀጥታ የሚጠቀሱ ነገሮች ናቸው። እምነት ብቻውን በቂ አይደለም የሚለው ነገር ሲታሰብ እነኚህም ነገሮች መጨመር አለባቸው። ሰው ድነቱ ፍጹም እንዲሆን ቅባ ቅዱስን ከካህኑ መቀበል አለበት እና ሌሎችንም ቅዱስ ቁርባን ኮንፌሽን ለካህኑ ኃጢአትን የመናዘዝ ጉዳዮች እነኚህ ሁሉ አስፈላጊ ናቸው ብለው ያምናሉ ማለት ነው። የሶላፊዴ አጠቃላይ ሙግት ጽድቅ የሚገኘው በካህናት ወይም በግለሰቡ የሥራ ሂደት ሳይሆን በእምነት በሚሰራ ጸጋ ነው
ይህ ደግሞ ቅስፈታዊና ሙሉ ነው የሚል ይህን ሀሳብ ደግመዋለሁ። በደንብ እንድትሰሙ ይፈልጋለሁ። ይህንን አጠቃላይ የሶላ ፊዴ ሙግት ነው። እምነት ብቻ የሚለው የሉተር ሙግት አጠቃላይ ሀሳቡ ይሄ ነው። የሶላ ፊዴ አጠቃላይ ሙግት ጽድቅ የሚገኘው በካህናት ወይም በግለሰቡ በሚሰራው የስራ ሂደት ፕሮሰስ ማለት ነው፣ በፕሮሰስ ሳይሆን በእምነት በሚሰራ ጸጋ ነው። ይህ ደግሞ ቅስፈታዊ ነው። ሁለተኛ ሙሉ ነው፣ ፍጹም ነው ማለት ነው። ስለዚህ ጽድቅ አንደኛ ቅስፈታዊ ነው፣ ሁለተኛ ሙሉ ነው የሚል አቋም አለው ማለት ነው። ሶላ ፊዴን ስናነሳ እነኝን ሁለት ነገሮች ማስተዋል አለብን። ጽድቅ የሚገኘው በእምነት ነው። አዎ በእምነት ነው። ይሄ በእምነት የሚገኘው ጽድቅ ግን እንትን አይደለም፣ በሂደት አይደለም፣ በስራ ሙሉ የሚሆን አይደለም። ገና ስንቀበለው ቅስፈታዊና ሙሉ ነው። ሙሉ ጽድቅን ነው የተቀበልነው የሚል አቋም ነው ያለው ማለት ነው። ሶላ ፊዴ ምንድን ነው ብለን ስንጠይቅ፣ ያው ቅድምም ተናግሬ ያለውኝ ከአምስቱ ሶላዎች እነኚህ አምስት ሶላዎች በነገራችን ላይ ሉተር ካነሳቸው 99 ነጥቦች የተዋቀሩ ናቸው። ከሉተር የተቃውሞ ሀሳቦች የተዋቀሩ ናቸው። 95 ናቸው አይደል ጆንሰን? ይሄ ካልተሳሳቱ 95 ሰዎች ያን ይዘው እንዳይሄዱ ሰመሪ ነው። የነኛ ፖይንቶች ሰመሪ ነው እና የተሐድሷውያን መሰረት ነው። የተሐድሷውያን መሰረቶች ተሐድሷዊ ከተባለ እነኚህ አምስት የሶላ ትምህርቶችና አስተሳሰቦችን ተቀብሏል ማለት ነው። የትኛውም ተሐድሷዊ ቤተ እምነት እነኚህን አምስት ሶላዎች አክሰፕት ያደርጋል፣ ይቀበላል ማለት ነው። የወንጌላዊነት መሰረት ነው። አሁን ብዙ ጊዜ ወንጌላውያንን ብለን እንናገራለን። ብዙ ቤተ እምነቶች ወንጌላውያንን ብለው ይናገራሉ። ግለሰቦችም እኔ ወንጌላዊ ነኝ ብለው ይናገራሉ። ነገር ግን የወንጌላውያን ወይም ደግሞ የወንጌላዊነት መሰረት ምን እንደሆነ ብዙ ጊዜ አናስተውለውም። የወንጌላዊነት መሰረቱ ወንጌላውያን የተባሉበት ሉትራንስ እነኚህን አምስት መሰረቶች ቤዞች ስለያዙ ነው እና ከአንዱ ከአምስቱ አንዱ ቢፋለስ፣ ለምሳሌ ሶላ ስክሪፕቸራ ቢፋለስ ወይም ደግሞ ሶላ ክርስቶ ቢፋለስ ሙሉ ለሙሉ ነው የሚፈርሰው። በተለይ ሶላ ፊዴ ለነኚህ የአምስት ትምህርቶች መዋቀሪያ መሰረት ነው ማለት ይቻላል። ከእምነት ጋር ይገናኛል፣ ከክርስቶስ ብቻ ከሚለው ጋራም ይገናኛል፣ ሶላ ግራሺያ ከሚለው ጋራም ይገናኛል፣ ሶላ ግሎሪያ ከሚለው ጋራም እንደዚሁ ሶላ ፊዴ ይገናኛል። እምነት ስለሆነ እምነት እነኝን አምስት ምሰሶዎች ፒላሮች ያያያዘ እውነት ነው ማለት ይቻላል። ሶ የሐሰተኛ ትምህርትም አንዱ መገለጫ የነኚህ ሶላዎች መፋለስ ነው። ከነኚህ ሶላዎች አንዱ ከተፋለሰ ያ ትምህርት ሐሰተኛ ትምህርት ነው ማለት ይቻላል። ገላትያ 1:9 እዚህ ላይ መመልከት እንችላለን። ገላትያ 1:9 የገላትያ ጠቅላላ መጽሐፍ የሚያነሳው እምነት ጽድቅ በእምነት ነው የሚል ሐሳብ ነው እና የተነሳበት ምክንያት ደግሞ እምነት በሕግ ነው የሚሉ ግለሰቦች ተነስተው ስለነበረ ነው። ይሄ ቀጥታ ድነታቸውን እንደሚነካ ነው ሐዋርያው ያነሳው። ድነታቸውን የሚያጠፋ ኑፋቄ እንደሆነ በማንሳት እንደውም እንደዚህ አይነቱን ስብከት የሚሰብክ የተረገመ ይሁን፣ የሰማይ መልአክ እንኳን ቢሆን እኛ ከሰበክንላችሁ የተለየ ወንጌል የሚሰብክ ቢሆን የተረገመ ይሁን ብሎ ያወገዘበት ሁኔታ አለ። ይሄ የሶላ ፊዴ ትምህርት የአፖሎጀቲክስ ወይም ደግሞ የዕቅበተ እምነትም መሰረት ነው ማለት ይቻላል። ከሶላዎቹ አንዱ ከተፋረሰ
ያ ትምህርት ሐሰተኛ ትምህርት ነው ብሎ መደምደም ይቻላል። ሶላ ፊዴ የኑፋቄ መለኪያ ኑፋቄን ፊልተር የምናደርግበት ነው ብለን መውሰድ እንችላለን። የኑፋቄ መለኪያ ነው ለምን የሚለውን እንግዲህ አምስቱንም ሶላዎች በደንብ ማየት ያስፈልጋል። እኛ ዛሬ የምናየው ሶላ ፊዴ የሚለውን ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 18 እንደገና ደግሞ ገላትያ 5 ከ4 እስከ 5 ማየት እንችላለንና ዮሐንስ ወንጌል ላይ እንደዚህ ይላል፣ በማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ይሄ ጥቅስ የሚያሳየን ሶላ ፊዴ እምነትን ወይም ደግሞ በእምነት ጽድቅን መፈለግን ቀጥታ ከፍርድ ጋራን ያገናኘው። በእምነት ጽድቅን አለመፈለግ ወይም ደግሞ በእምነት ወደ ሆነው ጽድቅ አለመምጣት ያስፈርዳል ማለት ነው። ከዘላለም ፍርድ ጋራ ተገናኝቷል። ሶላ ፊዴ ከዘላለም ፍርድ ጋር ይገናኛል። በማያምን ግን በአንዱ በእግዚአብሔር ልጅም ስላላመነ አሁን ተፈርዶበታል ይላልና ገላትያ አምስትንም እንደዚሁ ማየት ትችላላችሁ። ሌላው ሶላ ፊዴ ትእዛዝ ነው። 7 ጊዜ በአዲስ ኪዳን ውስጥ ተነስቷል። በትእዛዝ ደረጃ ማለት ነው። እምነት በትእዛዝ ደረጃ 7 ጊዜ ተነስቷል። በወንጌል እመኑ፣ በእግዚአብሔር እመኑ፣ በእኔ እመኑ የሚሉ ተደጋጋሚ ቃሎችን ታገኛላችሁ። ሶላ ፊዴ እምነት ትእዛዝም ጭምር ነው። እንድናደርገው ወይም ደግሞ እንዲኖረን የታዘዝነውም ነገር ነው። ትእዛዝም ነው ማለት ይቻላል። መለኮታዊ ትእዛዝ ነው። በእግዚአብሔር ቃል የታዘዝነውም ነገር ነው። ሶላ ፊዴ የፕሮቴስታንት ተሐድሶ እንቅስቃሴ የመከፋፈልም ምክንያት ሆኗል። ፕሮቴስታንት ሃይማኖት ወይም ደግሞ ሙቭመንት ከካቶሊክ እንዲገነጠል ምክንያት የሆነው በሶላ ፊዴ ላይ የሉተርና የሉተር ተከታዮች የያዙት አቋም ነው። እንቅስቃሴ ማለት የምንችለው አንድን የእምነት እንቅስቃሴ ሙቭመንት ነው የምንለው። ሐሳቡ በብዙዎች ሲገዛ፣ ድንበር ሲሻገር፣ ዘመን አልፎ መሄድ ሲችል ነው እና ይሄ እንቅስቃሴ መከፋፈሉን እንደያዘ ዘመናትን የተሻገረ እንቅስቃሴ ነው። የሚገርማችሁ አሁን በቅርብ አንድ የታተመ መጽሐፍ አለ፣ በዓለቱ ላይ የሚል እህታችን ሊዲያ የጻፈችው መጽሐፍ የኢትዮጵያ ወንጌላውያን ቤተክርስቲያናት ታሪክ የሚል ሀሳብ የያዘ መጽሐፍ ነው መጽሐፉ። እና በ16ኛው ክፍለ ዘመን ከጀርመን ፒተር ሃንግሪ የሚባል አንድ ሰው መጥቶ የሚሽን አገልግሎት ፈጽሟል። በአጼ ፋሲል ዘመን እንደውም ወቅቱ ትንሽ አስቸጋሪ ነበረ። ካቶሊኮች የተባረሩበት የውጭ ሀገር ዜጎች በሙሉ በኢትዮጵያ ፖሊሲ የተባረሩበት ጊዜ ነበረ እና በዛ ጊዜ ይሄ ሰው ካለው የወንጌል ሸክም የተነሳ ቀጥታ ወደ ሰሜኑ የኢትዮጵያ ክፍል በመምጣት የአጼ ፋሲል አማካሪ በመሆን የወንጌልን ስራ እንደሰራ እዛ መጽሐፍ ላይ አይቻለሁኝ። ስለዚህ ድንበር ተሻጋሪ ነበረ ማለት ነው የሉተር እንቅስቃሴ። ድንበር ተሻጋሪ ዘመንም ደግሞ የተሻገረ እንቅስቃሴ ነው። እንግዲህ ሶላ ፊዴ እምነት ብቻ ነው ማለት ነው ብለን ፈተናል። እምነት ብቻ ነው ማለት ምን ማለት ነው የሚል ጥያቄ የምናንሳ፣ እንዴት እምነት ብቻ ይባላል? ሌሎች ነገሮችስ አያስፈልጉም ወይ? እምነት ብቻ ማለትስ ምን ማለት ነው? እምነት ብቻ የሚለውስ ሀሳብ የሉተር ነው ወይስ ደግሞ መጽሐፍ ቅዱሳዊ ነው የሚለውን ጥቂት ምክንያቶችን እንመልከት። እምነት ብቻ የሚልበት ወይም እምነት ብቻ የሚለው አቋም መጽሐፍ ቅዱሳዊ የሚያደርጉ ነጥቦች ናቸው። እነኚህ ነጥቦች አንድ አራት ነጥቦችን እናነሳለን። እምነት ብቻ ስንል ምን ማለታችን ነው?
عندنيا فلسوم بيزوت مالتاتشنا امنت بجا مالت فلسوم بيزوت مالتنا فلسوم يهوانا بيزوت بيزوت مالت يتواجنبت يمتكنت سرع كريستوس بأدام مكنيات أدام بسرع هاتيات مكنيات واغان كفلوال يمسك الموتن موتوال إيه بيزوت يبالان متكنت بهات اعتنيا وبوتا عند هات اعتنيا تكوترو يكزيابيرن فردنا قطع يتكبلبت ملكوتاوي أسرار بيزوت يبالان إيه بيزوت فزومنو من مالتنو مولو مولو لا مولو የአዳምን ልጆች መተካት የሚችል አቅም ያለው ነው ፍጹም ቤዝወት ማለታችን ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ራሱ ለሁሉ ቤዛ ሰጠ ይህም በገዛ ዘመኑ ምስክርነቱ ነበረ ይላል እና ለሁሉ ለአዳም ልጆች በሙሉ ራሱን ቤዛ አድርጎ ምትክ አድርጎ እንደሰጠ እግዚአብሔር ቃል ይናገራል እምነት ብቻ ስንል ሌላ ፍጹም ስርየት ማለታችን ነው ፍጹም ስርየት ማለታችን ነው በሐዋርያ ሥራ ምዕራፍ 10 ቁጥር 43 ላይ እንደዚህ ይላል በርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል በርሱ የሚያምን ሁሉ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ሶ ነቢያት ሁሉ የተናገሩለት እውነት ነው በተደጋጋሚ ነቢያት ሁሉ ያመለከቱለት ነቢያት ሁሉ የመሰከሩበት እውነት ነው ስለዚህ በስሙ ያለ በክርስቶስ የሚገኘው የኃጢአት ስርየት ፍጹምና ሙሉ ነው ማለት ነው ሙሉ ለሙሉ ኃጢያትን ማስተሰረይ የሚችል አቅም ያለው ስርየት ወይም ደግሞ የስርየት ኪዳን ቀርቦልናል ማለት ነው ለዚህ ነው እምነት ብቻ ወይም ደግሞ ሶላ ፊዳ ፊዴ የሚል አቋም ሚያዝ የሚኖርብን ሌላው ሶስተኛው ፍጹም ምህረት ማለት ነው ሶላ ፊዴ ማለት ፍጹም ምህረት ማለት ነው በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል በርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ኦ ይቅርታ ጥቅስ ደግም ያለሁኝ دكتور رومي مئراف عرات كوتر سبات تاوت قالي أشي تاوت أهو عندما رومي سبات عرات تاوت أوكي رومي عرات سبات تارل عرات سبات አመጽ አቸው የተሰረየላቸው ኃጢያታቸው የተከደነላቸው ብፁዓን ናቸው ጌታ ኃጢያቱን የማይቆጥርበት ሰው ብፁዕ ነው Thank you ይሄ ብፁዕና ከምን የተገኘ ብፁዕና እንደሆነ ክፍሉን እዛው የሮሜን መልእክት ከፍ ብላችሁ ስታነቡ ታገኙታላችሁ በእምነት የተገኘ የኃጢያት ስርየት ነው ይሄ ስርየት ምንም የሚተወው ኃጢያት የለም በእምነት የሚገኝ ስርየት ነው አንደኛ ጢሞቴዎስ 1 16 እንደዚህ ይላል ከኃጢያተኞችም ዋና እኔ ነኝ ስለዚህ ግን የዘላለምን ህይወት ለማግኘት በርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ ሆን ዘንድ ኢየሱስ ክርስቶስ ዋና በመሆን በኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምህረትን አገኘው ብሎ ይናገራል እና ሙሉ ለሙሉ ምህረትን ያገኘበት ምክንያት በክርስቶስ ማመኑ እንደሆነ ነው ሐዋርያው የሚናገረው እና ይሄ እኔ ያገኘሁት ምህረት ደግሞ ከኔም በኋላ እኔም ተመልክተው ሌሎች በማመን ወደዚህ ምህረት እንዲመጡ
ምሳሌ እንደሆነላቸው ነው ብሎ ነው የሚናገረው። ምሳሌ ምልክት እንደሆነላቸው ብሎ ነው የሚናገረው። እና ቃሏን ልድገማት፣ በርሱ የሚያምን ለሚያምን ህይወት ለማግኘት በርሱ የሚያምኑ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ምህረትን አገኙ ብሎ ይናገራልና የሐዋርያት ስራ እንድገምልን እያሉ ነው። እና የሐዋርያት ስራ 10:43 ነው። 10:43 እሺ። እየረገምኩላቸው ነው እንትን ያሉ የጠየቁ ሰዎች አሉ። ምናልባት እንትን ዲስትራክት እንዳላደርግና በዛውም መረፍት እንድታገኝ አንድ ወንድማችን ያሬድ የሚባል ወንድማችን ጥያቄ እየጠየቀ ነው ያለውና ምናልባት ከዚህ ድንገት ዛሬ ብቻ ገብተ ከሆነ ወንድማችን ስለ እነዚህ ሶላዎች ስንነጋገር በተለይ ባለፈው በሶላ ስክሪፕቶሪያ ላይ ስናወራ የ16ኛው ክፍለ ዘመን ላይ የነበረውን የቤተ ክርስቲያንን ሁኔታ ታሪኩን ታሪካዊ ምህዳሩን አንደርስታንድ ማድረግ ያስፈልጋል። እነ ሉተር እነ ዚዊንግሊና እነ ካልቪንና ሌሎችም ሪፎርመሮች የተቃጠሉ የተገደሉትን ሪፎርመሮች ጨምረን በዛን ጊዜ እነሱ ይህንን የተሃድሶ እንቅስቃሴ ለማድረግ ሲነሱ እግዚአብሔር ይህንን እንቅስቃሴ ሲያስጀምር የነበረውን ታሪካዊ ሁኔታ ቤተ ክርስቲያን የዘቀጠችበትን ሁኔታ በተለይ ማርቲን ሉተር 95ቱን ቴሲሶች ሊያጽፈው የቻለውን የመጨረሻውን የትሪገሪንግ ፖይንት የሚባለውን የኢንደልጀንሲን አድቨርታይዝመንት የመጨረሻ ደረጃ የሚባለውን ከሰማ በኋላ ነው። ሰው ካህናቶች ፕሪስቶቹ የኃጢአትን ስርየት ከመስጠት አልፈው የወደፊት ኃጢአትን እንኳን ማስተሰር ይቻላል፣ ከዛም አልፈው ደግሞ ፐርጋቶሪ ውስጥ ያሉትን በመንግስተ በገነትና በሲኦል መካከል ላይ ከመግባት በፊት ፐርጅ የሚደረግበት የቀረ ንስሐ ያልተገባበት ኃጢአት ፐርጅ የሚደረግበት ቦታ ላይ ያሉ ሰዎች ሁሉ ያ $250 አካባቢ የሚሆን ለሴንት ፒተር ሮማ ላለችው ቤተ ክርስቲያን ማሰሪያ ግማሹ ለሱ ግማሹ ለዛ ለእንትኑ ለቢሾፑ የሚሰጥ ገንዘብ ሄዶ ያንን መስበክ ሲጀምር ነው። በቃ ቱማች ብሎ 95 ቴሲሱን እንትን የለጠፈውና ከዛ ነው የምንነሳው። እነ ሉተር ቱፊትን የቸርች ካውንስልን አሽቀንጥረው አልጣሉም። እነ ሉተር ያሉት ነገር ምንድን ነው? ደህንነታችንን በተመለከተ ባለስልጣን የሆነው እስትንፋሳዊ ቃል ያለው የእግዚአብሔር ቃል ብቻ ነው ሶላ ስክሪፕቶሪያ በሚለው ነው የተነሱት። ከዛ በኋላ ነው እንግዲህ አሁን ወደ እያነሳ ነው ዳለ ነው በእምነት ብቻ ነው መጸደቅ ያለበት። ለዛ ሁሉ ሜስ ምክንያት የሆነው ካህናቶቹ ተነስተው የኃጢአት ስርየት መስጠት ወደሚችሉበት ደረጃ የተደረሰው ዲኬደንስ እዛ ለነበረው ለ16ኛው ክፍለ ዘመን ከዛ በነገራችን ከዛ በፊት ነው የጀመረው። በጣም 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 የቆሸሹ ብዙ ነገሮች ነበሩ። ለዛ ሁሉ ምክንያቱ ደ ፕሪስትሁድ ኦፍ ኦል ሴንትስ አለመኖሩ ነው። ሰዎች ከእግዚአብሔር ጋር በቀጥታ በክርስቶስ ብቻ በእምነት ብቻ በጸጋ ብቻ መገናኘት እንደማይችሉ ስለተነገራቸው ነው እንጂ ኢኩመኒካል ካውንስሎቹን በተለይ ፈርስት ፎር ኢኩመኒካል ካውንስል የኒቅያን፣ የቆስጠንጢንያን፣ የኤፌሶንን እና የኬልቀዶንን የእምነት ጉባኤዎች ኢኩመኒካል ካውንስሎች አይጥሉም። የሚሉት ምንድን ነው? እነዚህ ነገሮች መለካት ያለባቸው በእግዚአብሔር ቃል ብቻ ነው የሚል ነው። እና ይህን እንደው ለሌሎችም ይጠቅማል በሚል ነው ያነሳው። ተባረክልኝ ጆንሰን፣ እየቀጥል ጥሩ ወደ ሶስተኛው ነጥብ ልመለስና ሶስተኛው ነጥብ ላይ ያነሳሁት ፍጹም ምህረት የሚል ነው። ሁለተኛው ነጥብ ላይ ደግሞ ያነሳሁት ፍጹም ስርየት የሚል ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 43 ለሁለቱም ሐሳብ አንስቸዋለሁኝ። ስርየትና ምህረት ተወራራሽና ተቀራራቢ ሐሳቦች ናቸው። ስርየት መደምሰስ ማስወገድ የሚል ትርጉም ሲኖረው ምህረት ደግሞ ማለፍ የሚል ትርጉም ነው ያለው። የኃጢአት መታለፍ፣ የኃጢአተኛውን መታለፍ የሚያሳይ ነው ምህረት የሚለው።
سريت دمو يهات عطون ما وجد ما دمسس يمياساي قالنا ونا هولت هواري سرام إراف أسر كتر أربع سوستن لهولت توم موساد نيجلا للزانو هولت توم قا يزاف كترنا يتساسات كمسلوين برا لكني هواري سرام إراف أربع أنو أسر كتر أربع سوست بسو يميامن هلو بسمو يهات عسريت اندي كبل نبيات هلو يمسكرو لتال يلال قلت أنه من الوقت تقصول من دي دقم عند تفلق القبائيهم وعلى لاي تياك إكالي من ساتي تشالال سريت كامنت غاراي تغانانيان بطن هوني تانو زي تقصلاي من نابين يو سريت تقصو عملتو أجونو جونسن تقصو عملتو أجونو نو بزو أنت ناس بالكو وشي قتل لن سوالا في دي لاحات يات سريت كل فنو مالتنو لا هات يا سريت كل فنوكات يا سريت قارا تعيزو تمنت تنستوال سو هي كل فنو مهرة نم سن الملكة تنزيو برسو يميا من هلو بسمو يا هات يا سريت عندي قبل نبيات مسكر ولد كميلو قال بتج أماري عندنا تيموتيوس رافاند كوت راس راس الدست هاري أو باولوس راسون عندما سالي أدرجو ياك الرب بتنو لا هات يا تنيوش مهرتن لم يغنيو برسو بمامن بكريستوس بمامن مهرتن لم يغنيو مثالي هون زند بني تغستون اسايه يلالنا حواريون تملكتو سوت ود امنت اندي متو معناتنو اغزابير لرسو مهرت كادرغالت لنياما اندي تايمرنم اقرارابون ستايوت كاطياتنيوچ واناني بلو راسون يهاطياتو لكنا كفتنينت نو يميانساو مكنيات سيانسا يكريستوسن بيتا كريستيان اسادر نبره بلو ينقر عليه personal scene بيتشاس هون تقاتم يكزيابيرن منغست يمقاوم يماطفات يما نا سدتني يماسنسات ارمجام سلانبرو كاطياتنيوش واناني اني مهرت اغينچالو اني مهرت كاغينيو دمو اني ني ايو سوتشن بامنت مهرتن ماغنيت يچلالو يميل حساب يانسال رومي 4:7م اندزحو مهرتن كابنت غارا غناي توتال ليلاو فصوم دل مالتنو فصوم دل مالتنو سولا فيدي سنل فصوم دلن بامنت يميگنين دل نو يمنايو مالتنو كاغزابير يتولد كله عالمن ياشنفالنا عالمنم يمياشنفو امنتاچن نو عندنا يوحنس 5:4 لاي امنتاچن نو عالمن يمياشنفو يلالنا يدلاچن يمنفساوي حيوتاچن ميستر يماشنفاچن عالمن يماشنفاچن حطياتن يماشنفاچن ميستر امنتاچن نو بلو يناقرال باغزابير ليج لاي يالن امنت نو بلو نو يمناقراو سلازي امنت بيتشا ويم دمو سولا فيدي سنل بيزوتن بيزوت فصوم يهونه بيزوتن بامنت اغينتنال እንቀበላለን ፍጹም የሆነ ስርየትን በእምነት እንቀበላለን ፍጹም የሆነ ምህረትን በእምነት እንቀበላለን ፍጹም የሆነ ድልን በእምነት እንቀበላለን ማለት ነው ሌላ ሶላፊዴ ማለት ምን ማለት ነው ተብሎ ከተጠየቀ ሶላፊዴ ማለት ኃጢያተኛ በእምነት ይጸድቃል ማለት ነው ኃጢያተኛው መስረቅ የማይችል በስራ መስረቅ የማይችል ስራ ለመስራት አቅም የሌለው የህግ ስራ የሌለው ሰው በእምነት ይጸድቃል ማለት ነው ጋላትያ 3:6ን ማየት እንችላለን ኤፌሶን ምዕራፍ 2:8ን ማየት እንችላለን ዶክተር አግዘኝ ኤፌሶን ምዕራፍ 2:8ን አውጣልኝ እሺ ምዕራፍ 2:8 አይደል እሺ በጌታ ሰማነ ባለው ጸጋው በእምነት አድንዋችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማንንም እንዳይመካ ከሰራ አይደለም ቴንኪው በጣም በቃ ብሪፍ የሆነ ጥቅስ ነው ምንም ማብራሪያ አይፈልግም ጸጋው በእምነት አድንዋችኋል ከእናንተ አይደለም ከሰራ አይደለም አራት ነጥብ ሶላ ፊዲ ስንል በእምነት በጸጋው ድነናል ማለታችን ነው ገላትያ 3:6
እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ አወቁ። መጽሐፍ እግዚአብሔር አሕዛብ በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከው ይላል። በነገራችን ላይ ወንጌል የሚለው ሐዋርያው በእምነት ስለሚገኘው ጽድቅ የሚናገረውን የእግዚአብሔርን ሐሳብ ነው። ወንጌል ምን ማለት ነው? በእምነት የሚገኝ የእግዚአብሔር ጽድቅ ማለት ነው። በሌላ ቋንቋ ሶላ ፊዴ ማለት ነው ወንጌል ማለት። ሶ አሕዛብን እግዚአብሔር በእምነት እንደሚያጸድቃቸው አስቀድሞ አይቶ ለአብርሃም አሕዛብ በአንተ ይባረካሉ ብሎ ተስፋ ሰጠው፣ ወንጌልን ሰበከው ብሎ ይናገራል። በእምነት መጽደቅ ጥቅሱን እንትን እያልንላቸው እየተውንላቸው ካሌድን ጊዜ አይበቃንም አርፍደን ስለጀመረን እኔ ደግሞ ባይ ቱ አስ ማች አስ ፖስብል ባይ ቱ መጨረስ አለብኝ። ለዛም ብዬ ነው እየፈጠንኩ ነው እየተናገርኩ ያለሁት። አይ አንትኑን ጥቅሶቹን አንድ በአንድ ባንሄድ ወይ ደግሞ እስቲ እሺ እንሂድ እስቲ እስከደረስንበት። አይ ብዙ አይደለም፣ ኦልሞስት ጨርሰናል። እሺ ይቀረ። እሺ እሺ ሶላፊዴ ሌላ በእምነት ዳግም መወለድ ማለት ነው፣ ወይም አዲስ ፍጥረት መሆን ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን ማየት እንችላለን። ይህንን ጥቅስ እኔው ጥቅሶቹ በጣም ሀሳባቸው በጣም ገዢ ሀሳብ ነው እና ሶላፊዴን በደንብ እንድንረዳው ያግዘናል። ምክንያቱም አሁን እኛ ካለንበት አውድና ሀሳብ አንጻር አይደለም ማየት ያለብን። በዘመኑ ሉተር ያጋጠመው ተግዳሮት ምንድን ነው? የካቶሊክ ቸርችስ እምነትን እንዴት ነበር ዲፋይን እያደረገች ያለችው? ከጽድቅ አንጻር እምነትን የካቶሊክ ቤተክርስቲያን እንዴት ነው እየገለጠች ያለችው የሚለውን ሀሳብ ይዘን፣ ሉተር ደግሞ ያነሳቸው የነበሩ ጥቅሶችና ሀሳቦች የትኞቹን ነው የሚለውን ማየት አለብንና ዮሐንስ 1 12 ላይ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅነትን ማግኘት የሚቻለው አዲስ ፍጥረት መሆን የሚቻለው ዳግም መወለድ የሚቻለው በእምነት ነው። ዛትስ ዋይ ዊ ኮል ሶላ ፊዴን ከእምነትና ከጽድቅ ዳግም ከመወለድ ጋር አገናኝተን የምንናገርበት ምክንያት ይሄ ነው። ሌላው ኃጢአተኛው ከእግዚአብሔር ቁጣ የሚድንበትን እውነት ነው የምናወራው። ሶላ ፊዴ ስንል ኃጢአተኛ ሰው ምንም እግዚአብሔርን ማስደሰት የማይችል ከበደሉ የተነሳ የእግዚአብሔርን ቁጣ በላዩ ላይ ያከማቸ ሰው ከዛ ውስጥ መውጣት የሚችለው ከእግዚአብሔር ቁጣ መዳን የሚችለው በእምነት ብቻ ነው ማለታችን ነው ሶላ ፊዴ ስንል። ሌላው ለመዳን የኢየሱስ ስራ ብቻውን በቂ ነው ማለታችን ነው ሶላ ፊዴ ስንል። ክርስቶስ በመስቀል ላይ የሰራው የማዳን ስራ የኔን ነፍስ ለማዳን ከሲኦል አውጥቶ ወደ እግዚአብሔር መንግስት ለማስገባት በቂ ነው፣ ሰፊሸንት ነው ማለት ነው። ገላትያ ምዕራፍ 4 ከቁጥር 4 እስከ ቁጥር 5 ድረስ ገላትያ ምዕራፍ 4 ከቁጥር 4 እስከ 5 ድረስ የኢየሱስ ስራ የመስቀል ስራ በቂ የሆነበትን ምክንያት ምንድን ነው ብለን ስንጠይቅ ደግሞ ኢየሱስ ፍጹም የሆነውን መታዘዝ ነው የታዘዘው። የመጨረሻውን መታዘዝ፣ የእግዚአብሔርን ቁጣ የሚያረካ መታዘዝን ነው የታዘዘው። ፊልጵስዩስ ምዕራፍ 2 ቁጥር 8ን ማየት ይቻላል። ያውም ይላል የመስቀል ሞት የታዘዘ ሆነ።
لمسك الموتن كوان يتعززه هنا إلى يكريستوس يمادان سرا باكي اندي هون يادر رقو فسوم يهونا اكزيابيرن يمياس دست متعززن سلتعززنو فسوم النتن يسوس غا أبسلا عجينيانو بسولا يال أمنتعجن لسدك أكسسابل يهونو مالتنو ليلو بزلالم مسوعت يقوم فزوم كيدان تسطونا المالتن بزلالم مسوعت يقوم فزوم كيدان يمهرت كيدان تسطونا المالتن يقرب لن مسوعت زلالم ماوينو سيزنال ايدل موقتاوي ايدل يزاري 2000 عمت لا يفسسو يكريستوس الدم لهاتي عسريت يفسسو الدم زلالماوي حيل عالو إهنن أبراهن زدعين أسراولت دقنا زاو زدعين حيارات زدعين حاسمن تلاي بتملكاتوت دسيلين ننيوات عام دسميلو تكسوشنا اتشو من يهل يكبرا مسوعات اندك الربلن زلالماوي نافزومي هنا مسوعات اندك الربلن ننيو تكسوش ياساي يالو دوم بقى هي مسوات كقربة بوالا ليلة مسوات عاسفل لكم هي مسوات بعلبت ليلة مسوات الناس سارينو عاسفل لكم بلونو يميزا قام عاسفل لكم بزلال منفس عقربة إلى لنقنا دمو زتين يسرارات لهم الزاو بالتايو دمو يقربة باتن يحيوت حيل يسايل عند بقوشنا عند في يلوش دم بيجزيو يسوس مسوات يالاسفل لغو بيجزيو إهنن يماستارك سرا يالسرابت مكنيات عندي يقربو مسوات زلالة موينو يهيوت حيل نبرو عند بغوشنا عند في يلوش دم دركو يقرر كنتو دم عيد اللم عندهم بغزادمو ودسمايتو عدم كوان قبا بروينا قرال يراسون دميزو مسواتون راسو بأب فيت عندك الربا يبراهن مزعف بصفات ينعكر لك بوليكي دان يمسوعات سرات كاربا مويدا در مالتنو سلزي ييسوس يمسك السرا باكينو يمن لبت مكنيات عندنيا فسوم متعززن سلتعززنو ولتنيا فسوم يهوانا مسوعات سلات كاربانو فسوم يهوانا زلال موي مسوعات سلات كاربانو اداتشنن هلو مكفالي ميجل ኃጢአትን ሁሉ ማስተሰረ የሚችል አቅም ኃይል ያለው መስዋዕት ስለቀረበ ነው ይሄን ደግሞ ማግኘት የሚቻለው በእምነት ብቻ ነው ወደ ደሙ መቅረብ የሚቻለው በእምነት ብቻ ነው ካለ እምነት ስርየትን ምህረትን ማግኘት አይቻልምና ይሄንን መስዋዕት ማግኘት ስለምንችልበት ሌላ ሚንስ እግዚአብሔር ቃል አይነገረንም ህግን በተፈጸሙ ወደ ክርስቶስ ደም ህግን መፈጸማችሁ ያደርሳችኋል አይለን በእምነት ነው ያንን መስዋዕት የራሳችን ማድረግ ምን ይችላል ወደ ህይወታችን ማምጣት ምን ይችላል በእምነት ነው እምነት እንግዲህ ሲነሳ ወይም ደግሞ እምነት ብቻ ሲባል አንድ ግጭትን ሰዎች ብዙ ጊዜ ሲያነሱ አያለሁኝ ሐዋርያውም በዘመኑ እንደዚህ አይነት ግጭቶችን ለመፍታት ያነሳቸው ሐሳቦች አሉ። እነሱን ጥቅሶች ሰጣቸዋለሁ እነሱን ታይዋቸዋላችሁ። ሁለት ግጭት ይነሳል። አንደኛው እምነትን በእምነት ከጸደቅን ሶ ጽድቅን ማድረግ አያስፈልገንም ወይ የሚል ሐሳብ ነው። መልካም ነገርን ህግን መፈጸም አያስፈልገንም ወይ በእምነት ጸደቀን ስንል ሶላፊዴ ስንል ህግን ኢግኖር ያደረገን ነው ወይ የሚል ጥያቄ ነው። ሁለተኛው እምነትን እንደ ስራ የመመልከት ዘንባሪ ነው። እምነትን እንደ ስራ የማይት እምነት ራሱ እኮ ስራ ነው የሚል አስተሳሰብ በእምነት ድኛለው የምትል ከሆነ በስራ ነው የዳንከው የሚል አስተሳሰብ ከዚህ ከሶላፊዲ ጋራ
بمياز ينسال حواريو يمجمر يونت إياه كيس برومي مقرف عرات كتر أمستلاي يمال سوال عرات أمستلاي أمست سمنتلاي اندازهوم أمست أسرازت إنجلاي يهنت إياه كي أنستو ينقرال أن بنتك سوچا جونساني يلا قوارتنا وغنو يتنش يتكور عرطان يالو I understand attention ستاتشو يادامت أشونو يالاتشوت جين تاب كالادي لغنو شير كالادي لغنو أكتيف آي هونم مننا دروب يارغ بنو من نيدونا عندك زيستي ولاتشنم شيرنا تاب نادرغو سوري أقوار جينو انتن يارغو يالوت سلام مان تأييك انجدي شيرنا تاب آدرغو ستي عندك زي متو أربع سوال لنا شيرنا تاب ستي نادرغ جيتا يسوسي باركا چولتنا تباراتنا هوني يالو شير متادرغو أوتو كليكر ميالاتشو بنداي قارت مهوني اللبته مياو عندك زي اتنشنا كنن انتن النبالنا 2.4 نو شيرو تابو دمو 54000 نو عندك زي استينن تابو 100000 ناسገባو تباركو هي በጣም ሚገርምኮ ተመርተኮ ነው ለብዙ ጊዜ የሚጠቅመን ተመርተ ነው እና ድሮፕ ማድረግ የለበትም ሰዎች ወደዚህ እንዲመጡ ተባረክ ተባረክ ይለነው ተባረክ ህይወት ኢየሱስ ነው ሼር እናድርግ እስቲ ታብ እናድርገው ታቡ ጥሩ ይሄደ ይመስላል ሼሩም ጥሩ ነው ይሄደ ያለው እስቲ ታብ እናድርግ አንድ ጊዜ በደንብ ሼር እናድርገው አንን ማለት አልነበረብንም እኛ አንድ ጊዜ እስቲ እንተነበለው ተባረኩ تباركو جيتا يسوسي باركاتشو تباركو شير متارغو تاب متارغو اغزابيري باركاتشو سلامة تتاززو incredible بدا ميكر تاكدم سبسكريبشنو انتساس چينو يابر راوت مندنو انتنا follow አድርጉ ለማለት ጎል ሴት አድርግ ሲለኝ ስነካው it just went to the subscription እና ለዛ ነው ጌታ ኢየሱስ ይባርካችሁ ወንድማችን እነሱ ሼር ታብ ያርጉ አንተ ቀጥል ኦኬ ሁለት ነገር ነበር ያነሳውት አንደኛው እምነት ስራ አይደለም የሚል ሐሳብ አስቻለሁ ሁለተኛው በእምነት ጸደቀን ማለት በኃጢያት እንኑር ማለት አይደለም ለኝን በግልጽ አስመረን መሄድ መቻል አለብን በሮሜ ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል ነገር ግን ለማይሰራ ኃጢያተኛውንም ለሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ምንን ዲፊኒሽን አይፈልግም በጣም ክሊር ነው ምክንያቱም ለማይሰራ ብሎ ይናገራል ለማይሰራ ሰው እምነቱ ጽድቅ ሆኖ ይቆጠርለታል ዛት ሚንስ እምነት ስራ አይደለም ማለት ነው እምነት ስራ ቢሆን ኖሮ ለማይሰራ ሰው የእምነት ስራው ጽድቅ ሆኖ ይቆጠርለታል ይለን ነበር አክቹአሊ ሐዋርያው በዛ ዘመን የነበረበት ክርክርና ሙግት ህግ ካልፈጸማችሁ አትድኑ የመጽደቅ የጽድቅ መንገዱ ህግ ነው እንጂ እምነት አይደለም የሚል ነው ህግንና እምነትን ስራንና እምነትን በዛ ዘመን የነበረው ኦዲየንስ ለይቶ ይመለከታል ለይቶ ይረዳል ሶ ይሄንን አይምሮ ነው ኮሙኒኬት ያደረገ ያለው ይሄንን አውድ እኛም መረዳት መቻል አለብን እምነት ስራ አይደለም ስራ የሚባለው የህግ ስራ ነው በስራ ያለው ጽድቅ መጻፍ ሲናገር በህግ ሊጸድቅ የሚወድ ህግን ሁሉ ሊፈጽም ግድ አለበት እላለሁ ብሎ ይናገራል ህግን ሁሉ ያንዳንዱን መፈጸም አለበት ያንዳንዱ የህግ ስራ የዋዛ አይደለም የእምነት ያህል ቀላል አይደለም እምነት የእግዚአብሔርን ጽድቅ የምንቀበልበት እንጂ ጽድቅን የምንሰራበት አይደለም የተሰራውን ጽድቅ የምንቀበልበት የመጨረሻ ዜሮ አቅም ነው እምነት በህግ ስራ ወደ ጽድቅ መድረስ ስላልቻልን
عند ما نرغي من نيشلو نجر بأمنات يستنسرعو نجر مكبل سلوهنا ملكوت ودنيا زكتا ودى عالم اجعال هاتشن وردونو صدقن يسدن بأمنات يمي قنيون صدق عند نكافلي هونو بزي من قرنو سلزي أمنتن عند سرع حوارياتو التملكتوتم لوترن بزمن قد التملكتو أمنتن عند سرع التملكتو أمنتن عند سرع من ملكت بتقام تلك سيتتنا بتقام تلك سيتتنا أباتاتشن أبرهام بأمنت صدقة بروسينا قرن كالة سرع يالن يالو بتالي يرومي ملكت ياكوب اللقزيو بوز عدر قطعون ياكوب غاندا تيروبي يرومين ملكت ست ملكتو አባታችን አብርሃም የሕግ ሕግ ሳይመጣ በፊት ሕግ ሳይሰጠው በፊት በእምነት ጸደቀ ተስፋን ይዞ አመነ ይላል ተስፋውን ነው ያመነው እና የእግዚአብሔርን ችሎታ ነው አክሰፕት ያደረገው እግዚአብሔር ማድረግ እንደሚችል ነው ያመነውና ይሄ ተቆጠረለት የሚለው በጣም ሮሚ በስፋት ያብራራዋል ከሰዓት አንጻር ያንዳንዱ ጥቅስ ላይ አልሄደበትም በጣም በስፋት ነው የሚያብራራውና ያን እናንተ ተመልከቱት ተቆጠረለት የሚለው ለኛም ጭምር ነው አብርሃም በእምነት እንደጸደቀ እኛም በእምነት እንድንጸድቅ ለኛም እንዲቆጠረልን እግዚአብሔር አስቀድሞ ስለኛ አይቷል ይላል ሁለተኛው ነጥብ ኃጢያትን እንስራ ወይ የሚለው ነው ይሄ ሮሜ ምዕራፍ 6 ቁጥር 1 እንደዚህ ይላል እንግዲህ ምን እንላለን ማለት በእምነት ስለሚገኘው ይሄ ሶላ ፊዴል ሐዋርያው በጣም ያወራቸው ይሄዳልና የእግዚአብሔር ጽድቅ አሁን ካለ ህግ ስራ ተገልጧል እሱም በእምነት የሚገኝ የእግዚአብሔር ጽድቅ ነው ምናምን ይያለ ነው ከላይ የሚያብራራላቸው ከዛ ቁጥር 6 ላይ ሰዎቹ የሰሙት አድማጮቹ አይ እንደዛ ከሆነ ህግን ማድረግ አስፈልግም ማለት ነው ኃጢያትን ብናደርግ ችግር የለውም የሚል አስተሳሰብ ውስጥ የገቡበት ይመስላልና ፈጥኖ ይመለሳቸዋል ቁጥር 6 ላይ እንግዲህ ምን እንላለን ጸጋ እንዲበዛ በኃጢያት ጸንተን እንኑርን አይደለም ለኃጢያት የሞትን እኛ ወደፊት እንዴት አድርገን በርሱ እንኖራለን ወይስ ክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀ ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደ ተጠመቀን አታውቁምን እንግዲህ ክርስቶስ ከአብ ቀኝ በአብ ክብር ከሙታን እንደ ተነሳ እንዲሁም እኛም በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከርሱ ጋር ተባበርን ብሎ ይናገራል በአዲስ ህይወት በአዲሱ የጽድቅ ህይወት መመላለስና መኖር እንዳለብን ይናገራል የሮሚ መልእክት ህግ ፌል እንዳደረገ ይናገራል እና ህግን የሚገልጥበትን አንድ ሁለት ነጥብ ላንሳላችሁ አንደኛ ህጉ የህጉ ከቤኔፊቱ ይልቅ ሰው ለማጽደቅ ቢሰጥም ከማጽደቅ ይልቅ ለመቅስፈት ሆነ ይላል ህጉ ቀሰፈ የሰው ልጆችን ቀሰፈ ወደ ፍርድ አስገባ ፍርድ ውስጥ ጣለ ይላል ሮሜ ምዕራፍ 4 ቁጥር 15ን ማየት ይችላልላችሁ ህግ ማድረግ ያልቻለው ነገር ሰውን ማዳን ነው ምክንያቱ ሲናገር ከስጋ የተነሳ ስለደከመ ይላል ህጉ ችግር ስላለበት ሳይሆን ሰው ከኃጢያት የተነሳ ስለደከመ የኃጢያተኛ ባህሪ ተገዢ ስለሆነ ለህጉ ምላሽ መስጠት አልቻለም ህጉ ችግር የለበትም የእግዚአብሔርን ሐሳብ የእግዚአብሔርን መንገድ ነው የሚያሳየው ሰው ነው አቅም ያጣው ብሎ ይሄንን በጥልቀት ያብራራዋል ሶ ህጉ ችግር የለበትም ነገር ግን እኔ በህግ ለመጽደቅ ፈልጌ ወደ ህግ ብሄድ እኔ ነኝም አልችለው ህጉን አልችለው ስለዚህ ህጉ እኔ ላይ ፌል ያደርጋል ማለት ነው ለኔ አይሰራም ለህይወት ሳይሆን ለሞት ነው የሚሰራው እና ህግ አንድ ማድረግ የቻለው ነገር በሮሜ ምዕራፍ 7 ቁጥር 7 ላይ ኃጢያትን ገለጠ አሳየ ህጉ አትመኝ ባይለኝ ኖሮ ምኞት ምን እንደሆነ አላውቅም ነበር ይላል ሶ ህግ ይወቅሳል ኃጢያትን ይገልጣል ኃጢያትን ያሳያል እንጂ ወደ ጽድቅ ማድረስ አልቻለም ስለዚህ ሶላ ፊዴ
ወይም እምነት ብቻ በእምነት መጽደቅ የሚለው መጽሐፍ ቅዱሳዊ ሐሳብ ከህግም አንፃር ሎጂካል ነው ያስኬዳል ማለት ነው። እምነት ጽድቅ ሆኖ ይቆጠራል። ሮሜ ምዕራፍ 4 ቁጥር 5 እና ቁጥር 24 በግልጽ ተቀምጧል። ገላትያም እንደዚሁ ይህንን በስፋት ያብራራዋል። በሕግ ሥራ መታመን በሕግ ሥራ የመታመን ኪሳራ አለው። አንደኛ ከክርስቶስ ይነጠላል። ሌላ ጥል ነው። በኃጢአታችን ከእግዚአብሔር ጋር ተጣልተናል። እንደገና ደግሞ በሕግ ሥራ ለመጽደቅ ማሰብ ሌላ ጥል ነው። ከእግዚአብሔር ጋር ያጣላል፣ ከክርስቶስ ጋር ይነጥላል። ገላትያ 5:4 እናንተ በሕግ ሥራ መጽደቅ የምትፈልጉ ከጸጋው ተለይታችሁ ወድቃችኋል ብሎ ይናገራል። ከጸጋ ያርቃል። በሕግ ለመጽደቅ ማሰብ ከጸጋ ያርቃል። በአጠቃላይ ሕግ ወደ ጽድቅ ማድረስ አይችልም። ሮሜ 3:8 ተመልከቱ። አንድ የሉተር አርቲክል አለ እዚህ ጋር ያስቀመጥኩት፣ እሱን ላንብብላችሁ። በሶላ ፊዴ ወይም ደግሞ በእምነት ስለሚገኘው ጽድቅ ሉተር የተናገረው ነው። ዘ አርቲክል ኦን ዊች ዘ ቸርች ስታንድ ኤንድ ሆልድስ፣ ቤተ ክርስቲያን የቆመችበትና የያዘችው እውነት ነው ይላል። ሶላ ፊዴን ማለት ነው። በእምነት መጽደቅ፣ በክርስቶስ ላይ ባለ እምነት ጽድቅ ይገኛል የሚለውን የቸርች የቤተ ክርስቲያን መሰረት ነው። እንደገና ደግሞ ቤተ ክርስቲያን ሆልድ ያደረገችው ነው። ሉተር ሶላፊዴን እንደው እንዲህ በተዋቀረ በደንብ ኦርጋናይዝድ በሆነ የነገረ መለኮት አወቃቀር ያስቀምጠው እንጂ አሁን እንግዲህ እንዳየናቸው ጥቅሶች ሀሳቡ በመጽሐፍ ቅዱስ ውስጥ በስፋት አለ። አንድ ጥቅስ ላይ አይደለም፣ ሁለት ጥቅስ ላይ አይደለም። እንደውም ከሰዓትም አንጻር ይህም ፕላትፎርም በሰፊው ለመነጋገርም ስለማይመች የተወሰኑ ጥቅሶች አነሳን እንጂ ሆል የአዲስ ኪዳን መጽሐፍ የሚያወራው በእምነት ብቻ ስለሚገኘው ጽድቅ ነው። ጽድቅ ቅስፈታዊ ተአምር እንደሆነ መጽሐፍ በደንብ አድርጎ በስፋት ያስተምረናል። ጽድቅን ከምንም ጋር አያገናኘው። ጽድቅን ከእምነት ጋር ብቻ ነው የሚያገናኘው። በሉተር ቢነሳም አስቀድሞ በነበሩ የእምነት አባቶች በደንብ ትኩረት ተሰጥቶት በሮሜ መጽሐፍ፣ በተለይ የሮሜ መጽሐፍ በስፋት ይህንን ነው የሚያስተምረው። የገላትያ መጽሐፍ ይህንን በስፋት አስተምሯል። ስለዚህ የአዲስ ኪዳን ትምህርት ነው። የአዲስ ኪዳን ጸሐፊዎች፣ ሐዋርያቱ ትኩረት የሰጡት ሐሳብ ነው። በ16ኛው ክፍለ ዘመን ድንገት ኤክስፕሎር ያደረገ ትምህርት አይደለም። አስቀድሞ በቅዱሳት መጽሐፍት እውቅና የተሰጠው ትምህርት ነው። በመሐልያው የካቶሊክ ቤተክርስቲያን ቅድም እንዳነሳ ነው አቢዩዝ ስላደረገችው ከዚህ እውነት ፎቀቅ ስላለች ነው የሉተር እንቅስቃሴ የተነሳው ማለት ነው። ተሐድሶ ማለት አስቀድሞ ወደ ነበረው ነገር መመለስ ማለት ነው። ማደስ ማለት መመለስ ማለት ነው። ሉተር በዘመኑ የነበረችውን የካቶሊክ ቤተ ክርስቲያን እጅግ በጣም በጽንፈኝነት ነው የተቃወማት። ምክንያቱም በተለይ የሶላ ፊዴ ጉዳይ የሰዎችን ዘላለም የሚወስን ስለሆነ ከፍርድ ጋር በቀጥታ የሚገናኝ ስለሆነ አንገብጋቢ ነው። የወንጌል እምብርት ነው። የወንጌል ማዕከላዊ ሐሳብ ነው። እንደውም የሮሜን መጽሐፍ ዋና መልእክትና ሐሳብ ሉተር ሲናገር ጻድቅ በእምነት በሕይወት ይኖራል የሚለው ቃል ነው ብሎ ነው የሚናገረው። ብዙ የመጽሐፍ ቅዱስ መምህራን በዚህ ሐሳብ ይስማማሉ። ጻድቅ በእምነት በሕይወት ይኖራል። በእርግጥ ከብሉይ ኪዳን ነው ቃሉን የጠቀሰው። ይህንን ሐሳብ ለማብራራት ነው ብዙ ስለ ሕግ፣ ስለ ሕሊና ሕግ ብዙ ነገር፣ ስለ አሕዛብ፣ ስለ ምርጫ፣ ስለ አሕዛብ መመረጥ፣ እንደገና ደግሞ ስለ አይሁድ መመረጥ፣ ስለ አሕዛብ መጣል፣ ስለ አይሁድ መጣል በስፋት ስለ አሕዛብ ሙላት፣ ስለ አይሁድ መጣል፣ አይሁድ አልተጣሉ ምናምን ሁሉ እያለ በስፋት የሚያነሳው ሐዋርያው በእምነት የሚገኘውን ጽድቅ ለማብራራት ነው እና ከዛ ውጪ መልእክት የለውም
የእግዚአብሔር ጽድቅ በክርስቶስ ተገልጧል። ይሄ ጽድቅ ደግሞ በእምነት የሚገኝ ጽድቅ ነው። አራት ነጥብ። በቃ ሌላ ሀሳብ መጽሐፍ አያብራራልንም እና ምርጫንም ከዚህ ከእምነት አንጻር ነው የሚያነሳው። ሌሎችም የአሕዛብንም ሙላት የአይሁድንም መጣል አሁን መውደቃቸው ለምንድን ነው? እሱ አለመታዘዛቸው ለምንድን ነው? ከአለማመን የተነሳ አሕዛብ ለምን ታዘዙ? ከእምነት የተነሳ በእምነት የሚገኝ መታዘዝ ብሎ ያነሳዋል። ራሱ ሐዋርያው ሐዋርያነትን ለምን ተቀበልክ ስትሉት በእምነት እንዲታዘዙ፣ አሕዛብ በእምነት እንዲታዘዙ። እምነት በጣም በአዲስ ኪዳን መጽሐፍት ስፋት የተብራራ ሀሳብ ነው። በ16ኛው ክፍለ ዘመን ካቶሊክ ቤተክርስቲያን በእርግጥም በጽንፈኝነት ሐዋርያው ማነው ሉተር ሊቃወማት የሚገባ ቤተክርስቲያን እንደነበረች ታሪኳን ስትመለከቱ ትረዳላችሁ። ይህንን ለመረዳት ሉተር የካቶሊክን ቤተክርስቲያን ምን ብሎ ነው የገለጣት ብለን ማሰብና ማየት በቂ ይመስለኛል። ታላቂቷ ባቢሎን ነው ያላት። ታላቂቷ ባቢሎን በዘመኑ የነበረውን ምንኩስና ወደ ብርሃን የማያወጣ ጥላሸት ነው ያለው እና ስርዓቶቹን ሁሉ በጣም ስትሮንግ በሆኑ ቃላቶች ነበረ ሉተር ሲቃወማቸው የነበረው ማለት ነው። ቀሳውስቱን፣ ካህናቱን፣ ፖፖቹን የሴጣን አገልጋዮች ነው ያላቸው እና እንደውም አንዳንድ የታሪክ ሰዎች አስተያየት ሲሰጡ ሉተር ተናዳፊ ነበረ ይላሉ። ተናዳፊ ነበረ እና በጣም መራር ቃላትን ነበረ ይጠቀም የነበረው። ምክንያቱም የሶላ ፊዴ ጉዳይ የዋዛ አይደለም። በጣም ትልቅ የሆነ ክብር ያለው የወንጌል እምብርት ነው እና በጽንፈኝነት መቃወሙም ትክክል ነው እላለሁኝ እኔ። አንዳንድ ጊዜ ከዚህ በመነሳት የሉተርን ታሪክ በማየት የሉተርን ቃላት በመዋስ እንደኔ እንደዚህ አፖሎጀቲክስ የሚሰሩ ወንድሞች ጽንፈኛ ሲሆኑ አያለሁኝ። ሉተር የነበረበት ዘመን እና እኛ የነበርንበት ዘመን ይለያያል። በሉተር ዘመን የነበረችው የካቶሊክ ቤተክርስቲያን አውድ እና የኢትዮጵያ ቤተክርስቲያን አውድ ደፍኔትሊ ይለያያል። ቢያንስ የኢትዮጵያ ቤተክርስቲያን በተለይ ወንጌላውያኑን ማለቴ ነው ሶላፊዴን ያምናሉ፣ ሶላፊዴን ያምናሉ። ኢቨን ሐሰተኛ ናቸው ብለን የምናስባቸው ወይም እየተቃወምን ያለ ናቸው አብዛኛዎቹ። እኔም አክቹዋሊ እኔም የምቃወማቸው ብዙ አሉ። ሶላፊዴን ግን ያምናሉ፣ መዳን በእምነት ብቻ እንደሆነ ያምናሉ። ሶ ሉተር በሄደበት ተናዳፊነትና ስትሮንግ የሆነ አካሄድ መሄድ አለብን ወይ የኔ ጥያቄ ነው። ማለት የሉተርን አካሄድ ሙሉ ለሙሉ ኮፒ አድርገን ቤተክርስቲያን አንድ ሰው እንደውም ምን ብሎኛል፣ አሁን ያለችው ቤተክርስቲያን ፈርሳ መሰራት ነው ያለባት አለኝ። ሪሊ አልኩት፣ እውነትህን ነው አልኩት። አዎ ፈርሳ ነው መሰራት ያለባት። እንግዲያውስ ስታፈርስ ጥራኝ አልኩት። እኔ አሁን ያለችው የኢትዮጵያ ቤተክርስቲያን ፈርሳ መሰራት ነው ያለባት ብዬ አይደለም የማምነው፣ መታደስ አለባት ብዬ አምናለሁኝ። መሰረታውያን የሚባሉ በተለይ እነኚህ አምስቱን ሶላዎች ጥላለች ብዬም አላምንም። እንደዛ ባይሆን ወንጌላዊ አይደለችም ብዬ መቃወማት ነበረ። የኢትዮጵያ ቤተክርስቲያን ወንጌላውያን አደላችሁም ብለንም መሞገት እንችላለን፣ ከሶላ ስክሪፕቸር ተነስተን ማለት ነው። ግን በዛ ደረጃ የምንሞግትበት ቤዝ የለንም። ስለዚህ ጆንሰንዬ እንዳላቋረጥህ እንጂ ሶሪ፣ በጣም ብዙ ጊዜ ስለሌለን አሁን የሁለት ሰዓቷ አልፋለችና ሁለት ከዚህ በኋላ ቸርች ፋደርስ ይህንን የሶላ ፊዴን ነገር ወይ ደግሞ ወደኋላ ሪትሮስፔክት ስለምናይ እንዴት ነው የሚለው፣ አይ እሱ ላይ መሄድ አንችልም ዛሬ። ምንድን ነው ቃል የምገባው፣ ዋናውን ይህንን ዋናውን የሶላ ፊዴን ኮንሰፕት አንስተናል። ይህንን ነገር ወገኖች ያብላሉ፣ ዩቲዩብ ላይ አስቀምጣለሁ እንወያይበታለን። ግን እንዳው እዚህ ያላችሁ ወገኖች አውት ኦፍ ሪስፔክት ሁለት ሰው መግባት ከቻለ እና ጆንሰንን መጠየቅ ከቻለ ለጆንሰን እድል ሰጠውና ቃል ገባላችኋለሁ አንድ ቀን ሰፋ ያለ ጊዜ ከጆንሰን ጋር
ይዤ መጣና ጆንሰን የአባቶች ምን ይላሉ የሚለውንና ሰፋ ያለ የጥያቄና መልስ ጊዜ ይኖረናል። እነዚህን ጥቅሶች ሂዱና አብላሉት ምንድነው ሪፍሌክት አድርጉበት አንብቡት ምንድነው የሚለው የሚለውን በደንብ ኮንሰፕቱን ያዙ። እዚ ዩቲዩብ ያለ ዩቲዩቡን ሰብስክራይብ አድርጉ የደውል ምልክቱን አድርጉና ዩቲዩብ ላይ ስጭን ይመጣላችኋል። ሶ ይሄንንም እጭንላችኋለሁ። ሁለት ሰው ማስገባት ይችላል። ዛሬ እንጠይቃለን ኔክስት ድረስ አንጠብቅ የምትሉ አንድ እህት ኦሬዲ መጣለች ሊያ። አንድ ሰው ጨምረና ሁለት ሰው አጠር ያለ መልስ ነው የምንሰጠው። ሰፊ ጊዜ አንወስድም። አጠር ያለ መልስ ነው የምንሰጠው። ምልክት እንትን ኢንቪቴሽን ካላችሁ ላኩልኝ። ሁለት ጥያቄ ነው መቀበለው ለዛሬ። ግን ይሄ ሰፊ እንትን ስለሆነ ኔክስት ታይም በደንብ ሰፊ ጊዜ ወስደን እንትን እንላለን። እና ፖይንትድ ሆኑ፣ ፖይንትድ የሆኑ ጥያቄዎች። አንድ ሰው መኮንንን ተቀብያለሁ። አንድ ሌላ ሰው ላስገባ አለ። ኦኬ፣ እዚህ ጋር አንድ ሰው አበበ። ኦኬ፣ በቃል ሁለት ሰው ይበቃል። ጌታ ኢየሱስ ይባርካችሁ። በትዕግስት ቁጭ ብላችሁ ይህንን ያህል ሰው ቁጭ ብሎ መስማት ትልቅ ነገር ነው። ግን ስቲል እኔ በጣም አይ ሀቭ ቬሪ ላይክ ሲሪየስ ኮንሰርን ነው ያለኝ። በአንድ ጊዜ ብዙ ሰው ስለሚከፍት ሊሆን ይችላል፣ ወይንም በሰፊው ስላላስተዋወቅን ሊሆን ይችላል። ግን እኛ መሰብሰብ የማንችል ብትንትን ያልን የዘመነ መሳፍንት ሰዎች እንደሆንን አያለሁ። ትምህርት ሲባል አንሰበሰብም፣ ብሽሽቅ ሲባል ወንድሞች ሲበሻሸቁ ግን እንደው በጣም እንትን ብያለሁ። እኔ ትንሽ ቅር ብሎኛል። ማለት እኔ ጋር ስላልመጣችሁ አይደለም፣ እሱ ላይ እርግጠኛ ሆኑ። እኔ እንደዚ አይነት እንትን የለብኝም። ግን ለምንድን ነው እንትን አንልም ወይ ራይት እንትን አናያደርገንም ወይ? አሁን ይህንን መሰረታዊ የሚባል የውይይት ርዕስ ነው ሶላ ፊድ የሚለው መሰረታዊ በቃ ፋንዳመንታል የሚ ሶላ ስክሪፕቶራ መሰረታዊ የሆነ ነገር ክርስቶስ ብቻ ደግሞ ነገ አለ እና እንደዛ ነው። ኦኬ፣ ወደ ዋናው ፖይንት እንሂድ። ወንድማችን መኮንን ጥያቄ ይህን አቅርብልንና በሚቀጥለው ጊዜ ደግሞ በሰፊው እንወያያለን። እሺ፣ አመሰግናለሁ። ሰላም ብያለሁ ዶክተር ሻወል ጆንሰን፣ እግዚአብሔር ይባርካችሁ። ሻወል ጊዜ ስለሌለው ጥያቄን አጠር ላድርገው፣ ብዙ ነበረኝ ግን አንድ ጥያቄ ልጠይቅ። በእኛ በአማኞች ዘንድ ብዙ ፖዘቲቭ የሆኑ ነገሮችን ስለ ማርቲን ሉተር የምናውቅ ቢሆንም ተቃራኒ ወይም ደግሞ በማያምኑ ሰዎች ዘንድ ደግሞ እጅግ በጣም ብዙ ኔጌቲቭ የሆኑ ነገሮች ሜንሽን ሲደረጉ እንሰማለን። በተለይ በ16ኛው ክፍለ ዘመን የአውጉስቲን እምነት አቀንቃኞች ሞንኮች ብዙ አጌነስት የሆኑ ነገሮችን ስለ ማርቲን ሉተር ኪንግ ይናገራሉ። እምነቱን የመሰረተው እነዚህ 95ቱን ቴሲስ በሚጽፍበት ጊዜ ቶይሌት ውስጥ ተቀምጦ ነው የጻፈው ይላሉ። ከእግዚአብሔር ይልቅ ምስቴና እንትኔን አምናለሁ ምናምን ማአት ብዙ ሮንግ ነገሮች ሜንሽን ተደርጓል። ከተሳሳትኩ ታርመኛለህ። የስፔሻሊ የአውጉስቲን ይሄ የካቶሊክ ሞንኮች ያኛው ፓወራቸው ያኛው አውቶሪቲያቸው እየተነጠቀ ስለመጣ እምነታቸውን ወይም ደግሞ ጥቅማ ጥቅማቸውን በመንግስትም ረገድ በህዝብም ረገድ እያጡ ሲመጡ ብዙ ኔጌቲቭ ነገሮችን ስለ ማርቲን ሉተር ኪንግ ጽፈዋል። ይህን ነገር ስፔሻሊ ለማያምኑ ሰዎች ግልጽ እንዲሆንላቸው ምን ያህል እውነት ነው የጀርመን አርኪኦሎጂስት ይሄን አገኙ ብለው ነው ሜንሽን የሚያደርጉት። ስለዚህ ነገር ጆንሰን ምን እንትን አለ? ጥያቄውም የማያስፈልግ ከሆነ ለጊዜው ዳምፕ ልታደርገው ትችላለህ። አመሰግናለሁ። ወንድማችን አበበ ቀጥል። አመሰግናለሁ። በመጀመሪያ ስለ ትምህርቱ በጣም
ወንድማችን ዶክተር እንዳልከው ብዙ ሰዎች በብዙ ጉዳይ ላይ ይሳተፋሉ። ይሄ ግን የእምነታችን መሰረት የሆነውን እነዚህ አምስቱን ሶላዎች ሁላችን ልንካፈል ልንጋብዝ ለማሳሰብ ያህል ነው። ወደ ጥያቄ ስገባ ግን ወንድሜ አሁን ሲያስተምር ጆንሰን እምነት ስራ አይደለም ብለህናል እና እውነት ነው፣ እምነት ስራ አይደለም። ግን እምነት ለምሳሌ እንደ ስጦታና እንደ ፍሬም ይባላል። እምነት እንደ ስጦታ ሲሆን የኃይል የምን ተደርጎ ይገለጣል። እምነት እንደ ፍሬ ሲሆን ደግሞ ገላትያ 5:22 ላይ በሰው ህይወት ላይ አፕላይ ሲሆን እምነት እንደ ፍሬ ይሆናል። ይሄ ለመዳን የሆነው እምነት ግን ከእግዚአብሔር የሚሰጥ ነው ወይስ እኔ የማደርገው ነው? የትኛው ካታጎሪ ላይ ነው የሚሆነው ለማለት ነው። አመሰግናለሁ። ግልጽ ከሆነ ጥያቄ ግልጽ ነው። ተባረኩ ወንድሞች። በጣም ሰብስታንቲቭ የሆነ ጥያቄ ነው የጠየቃችሁት፣ የሚጨበጥ ጥያቄ እና ደግሞ ተገቢ የሆነ ጥያቄ። ወንድማችንን ጆንሰንን ፎሎ አድርጉት። ጆንሰን ይኸው እንደምታዩት እንግዲህ ሲናገር ቀስ ብሎ ተረጋግቶ ስለሆነ ትንሽ እንትን ሌላ ሞተር ገጥመንለት የጮኸ እንትን እያደረገ ካልሆነ ያው እዚህ ሰፈር እንደዛ ነው የሚፈለገው። ግን ሰብስታንስ ያለው ወንድማችን ነው፣ አስቦ የሚናገር ነው። አስቦ የራሱ የሆነ እንትን የለውም፣ እንቶሌጅ የለውም፣ አጃቢዎቹ የለውም። እነዚህ አምስቶቹ ሱፍ የሚለብሱት አሉ አይደል የምታውቋቸው፣ የለውም። እና እኛንን አንደርስታንድ አድርገን በቃ ሰፖርት ልናደርገው ኢንካሬጅ ልናደርገው የሚገባንና ፎሎ አድርጉት። ጆንሰንዬ እሱ ላይ አስተያየት፣ ሁለቱ ጥያቄዎች ላይ አስተያየትን ስጥን። ኦኬ፣ ከመኮንን ልጀምር። መሰረታዊ ጥያቄ ነው የተነሳው። እንግዲህ ከታሪክ አንጻር ታሪክ ሁልጊዜ ይዛባል። መኮንን፣ አንተ ራስህም አንስተኸዋል። ያንን ታሪክ ሞንኮቹ ቅሬታ ስለነበረባቸው እያሸነፋቸው ይሄድ ስለነበረ ሉተር ዘምተውበታል። ታሪክን የማዛባት ነገር አለ እና እነኛ ታሪኮች ምን ያህል ተአማኒ ናቸው የሚለውን ነገር መፈተሽ ያስፈልጋል። ታሪክ ሁል ጊዜ ተዛብቶ ይተረጎማል። ግለሰቡ ሌላ ነው፣ የሚነገረው ስለ ግለሰቡ ደግሞ ሌላ ታሪክ ነው። ስለዚህ ያንን ሂስቶሪካል ኤቪደንሶቹን ማጣራት እና ራሱን የቻለ ክሪቲሲዝም መስራት ያስፈልጋል። ማለት ሲሪየስ ከሆነ የሉተር ስም መጥፋት አሁን ላይ ክርስትናን የሚጎዳው ከሆነ እዛ ላይ መስራት አለብን። አይ ዶንት ቲንክ ግን የዛን ያህል እነኚህ የሚወሩ ወሬዎች ክርስትናን የሚጎዱት አይመስለኝም። ምክንያቱም በሉተር ፐርሰናል ላይፉ ላይ አይደለም የኛ እምነት የተመሰረተው። አሁንም እዚህ ሩም ላይ ስናገር እንደሰማኸው ሶላፊዴን ነው ያነሳ ነው። ሶላፊዴ ላይ የተነሱ ሀሳቦች መጽሐፍ ቅዱሳዊ መሰረት ያላቸው ሀሳቦች ናቸው። እነኚህ ሀሳቦች አዎ እውነት ነው፣ የወንጌል መሰረት ናቸው። ወንጌላዊም ያስባሉን እነኚህ እውነቶች ናቸው እና ሉተር ይህንን ስል ምንም የማይሳሳት ፍጹም ሰው ነው ለማለትና ውንጀላውንም ለመሸሽ አይደለም። ስህተቶች በታሪክ ውስጥ የፈጸማቸው ስህተቶች ሊኖሩ ይችላሉ። አይ ዶንት ኬር፣ ግድ የለኝም ለዛ። እነኛ ስህተቶቹን አይደለም እየተከተልኳቸው ያለሁት እኔ። ሉተር በናዚ ጭፍጨፋ ጊዜ አስተዋጽኦ አድርጓል፣ ሌላ ሌላ ነገር፣ እንደዚህ የሚነሱ ነገሮች አሉ። ያንን ምሳሌነቱን አይደለም እየተከተልኩ ያለሁት። ሉተር ስለ ጽድቅና ስለ እምነት ያነሳው ሀሳብ መጽሐፍ ቅዱሳዊ መሰረት አለው እና ይህንን ነው እየሞገተን ያለ ነው። የሉተር አስተምሮት በጂውሽ በአይሁዶች ላይ የነበረው ቅሬታና ጥላቻ ያኔ ናዚዝም ሲመጣ ተጠቅመውበታል የሚል አይደል? አስተምሮቱ ኢምፕሊኬሽን ነበረው የሚል ነበረ። እንደሱ አይነት አለ። ፈርታይል ሶይልም ሆኖላቸዋል እውነት ለመናገር በአንድ በኩል ፈርታይል ሶል፣ ምክንያቱም ቤተ ክህነቷ የፖለቲካ ኦቶሪቲ ነበራት። ቤተ ክህነቷ መፈራረሷ ወይም መከፈሏ ያንን ኦቶሪቲ ነው ከእጃቸው የወሰደባቸው። ስለዚህ ያንን ኦቶሪቲ ደግሞ በተለይ ጭሰኛው ከታች የነበረው ማህበረሰብ የሉተርን ሙቭመንት በመቀላቀል ተጠቅሞበታል። ይሄም ማለት ግን
ያስህተት የሉተር ነው ማለት አይደለም። ማለት ሁሉ ጊዜ አንድ ነገር ሃፕን ሲያደርግ የራሱ የሆነ ኔጌቲቭ ኢምፓክትም ይኖረዋል። የሉተር ኢንቴንሽን ያነበረ ማለት አይደለም። ምንም ጥያቄ የለውም። ይሄ የኦቶሪቲን ሲቃወም፣ የካህናቱን ኦቶሪቲ ሲቃወም፣ በጭሰኛው ላይም ያሳድሩ የነበረውን ከቤተ ክህነት ጋር አብረው ይሰሩ የነበሩ ነገስታቶች ያሳድሩ የነበረውን አሉታዊ ተጽዕኖም ተቃውሟል። እነኛንም ነገሮች ሶሻል ላይፉ ላይም እንቅስቃሴው ተጽዕኖ አምጥቷል። በአንድ በኩል ይሄ በጭቆና ውስጥ የነበረው እንኳን ሉተር ተነሳለን ሲል፣ ያኛው ወገን ደግሞ በኔጌቲቭ ነው የተመለከተው። እንደዛ አይነት ሁለቱም አካላት የሚያዩበት የራሳቸው የሆነ አንግል ስላላቸው ግጭት ነበረ እና እንደዛውም ደግሞ ታሪክም ተጣሞ የሚተረጎምበት ሁኔታ አለ እና ያንን መገንዘብ ያስፈልጋል። ኤኒዌይስ እዛ ውስጥ ብዙ ገብተን መስራት የሚያስፈልገን አይመስለኝም። ምክንያቱም ሶላ ፊዴን ለመቀበልና ላለመቀበል፣ በእምነት መጽደቅ የሚለውን ሀሳብ ለመቀበልና ላለመቀበል ምክንያት መሆን አይችልም። ሉተር የተባለውን ስህተት እንኳን ሰርቶ ቢሆን እምነቱ፣ ትምህርቱ ግን ትክክል ስለሆነ ትምህርቱን ነው የምንከተለው የሚለው ላይ አጽንኦት ለመስጠት ፈልጌ ነው። አቤ ያነሳኸውን ጥያቄ ወደ አቤ ከመሄድ በፊት እኔም እዚህ ላይ ትንሽ አንድም ሌላም ሰው ጠይቆ ነበረ። አሁን ሰሞኑን የተነሳ አንድ ፋሽን አለ። አንድ የቤተ ክርስቲያን አባት ያመጡና ሉተር በጥምቀት የማያምኑ የጌታ ስጋና ደም ደግሞ ማለት ፕሬዘንሱ አለ፣ የክርስቶስ ፕሬዘንስ አለ፣ ኮንሰብስታንሻል ነው የሚለው እሱ እና ትራንሰብስታንሻል አይደለም፣ ግን ፕሬዘንሱ አለው ብሎ የማያምን ሰው ጥምቀት በጥምቀት ድነት ያለውን ነገር የማያምን ሰው አጋንንት ነው ብሏል። ስለዚህ እናንተ አጋንንት ናችሁ ማለት ነው አይነት ጨዋታ የሚጫወቱ ሰዎች አሉ። እና ይህን የኢቫንጀሊካልን ትራዲሽን አለመረዳት ነው። ሉተር ሶላ ስክሪፕቶራ ብሎ ሲነሳ፣ ሶላ ፊዴ ብሎ ሲነሳ አንድ ያደረገው ነገር ሰልፍ ዲስትራክቲቭ ነው። ይሄ እምነቱ ምንድን ነው? ሰልፍ ዲስትራክቲቭ ዘ ፕሪስትሁድ ኦፍ ኦል ሴንትስ የሚለው የአማኞች ሁሉ ክህነት የሚለው ሀሳብ ሰልፍ ዲስትራክቲቭ ነው። ምን ማለት ነው ሰልፍ ዲስትራክቲቭ? እሱንም ከጨዋታው ያወጣዋል። እሱንም ከጨዋታው ያወጣዋል። ሶ ሉተርን ቅዱስ ሉተር ብፁዕ ሉተር አድርገን እንድንቀበል የሚያስገድድ እምነት ውስጥ አይደለም የከተተን። ሶ የእሱ ሪፎርሜሽን ምንድን ነው የሚያደርገው? ራሱንም ሉተርን የመጠየቅ አቅም እንዲኖራችሁ ነው ያደረገው። ለዚህ ነው እነ ዚዊንግሊ ማን ነው እነ ካልቪን ከሉተር ቫሪዬሽን ያለው ነገር እንኳን ቢያነሱና ሀሳቡን እዛ ቢሞግቱት በመካከላቸው ያለ መፋጨት እንኳን ቢኖር ሉተር አይ እኔ ብያለውና እኔ ያልኩት እንደ እግዚአብሔር ቃል ነው ብሎ አላለም። የሮማ ካቶሊክ ቤተ ክርስቲያን ፖፑ ያለው የእግዚአብሔር ቃል ነው። ፖፑ ኤዲክት ሲያወጣ አንድ ነገር ፖፑ ቢናገር የሆነ እንትን አላቸው፣ ፕሮሲጀራል እንትን አለ። አንድ ያንን ነገር ካለ ሴርሞኒያል ያንን ነገር ካለ እግዚአብሔር ቃል ነው፣ ወደኋላ ማለት አትችሉም። ዘ ቢሾፕ ኢዝ ኢኩቫለንት እንደ እግዚአብሔር ተቀበሉት ነው። አሁን ክርክር ይነሳል እንግዲህ አግናሽየስ ያለው ነገር አለ እና እንደ እግዚአብሔር ተቀበሉት። ፕሪስባይተሮቹን ሽማግሌዎቹን እንደ ምንድን ነው ተቀበሉ የተባለ? እንደ ሐዋርያት። ስለዚህ በጣም ብዙ ኮንፊውዚንግ የሆኑ ነገሮች አሉ እና ፖፑ ያንን ወስዶ ነው እኔ እንደ እግዚአብሔር ነው አይ አም ዘ ሪፕሬዘንታቲቭ ኦፍ ጋድ እንደ እግዚአብሔር ተቀበሉኝ ያለው እና ሉተር ግን እንደ እግዚአብሔር ተቀበሉኝ እኔ ብፁ ነኝ እኔ ቅዱስ ነኝ የማልነካ ነኝ አላለም። የከልት ሊደር አልነበረም ሉተር። ስለዚህ የተሳሳታቸው ነገሮች አሉ፣ የማንቀበላቸው ነገሮች አሉ። መሰረቱን ግን የተሃድሶ መሰረት ግን ስህተት ያለበት አይደለም። እሱን ለመጥቀስ ነው እና ትቀበሉታላችሁ ወይ የሚባል ነገር የለም። እኛ የተቀበልነው ኢየሱስን ነው። ጆንሰን እየቀጥል ሁለተኛውን ጥያቄ። አዎ እውነት ነው ዶክተር። አክቹዋሊ የሉተር ሀሳቦች አስቀድመን እንዳየነው መጽሐፍ ቅዱሳዊ መሰረት አላቸው። ወደ ቸርች ትራዲሽንም ስንሄድ ደግሞ ሶላፊዴ አሁን እያነሳን ያለ ነው ሶላፊዴ ስለሆነ የሶላፊዴ ጽንሰ ሀሳብ በቤተክርስቲያን አባቶችም
በተደጋጋሚ የሚነሳ ነው እና ኮሜንታሪያቸውን ማየት ይቻላል። ኦገስቲን የሰሯቸው ቶርቱሊያንስ ያነሷቸውን ሐሳቦች ማየት ይቻላል። አሁን ከሰዓት አንጻር ወደዛ አልሄድም እንጂ ልዩ የሚያደርገው የሉተርን ምንድነው እሱ መደራጀቱ ነው። የሉተርን ትምህርት የተደራጀበት መንገድ ዩኒክ ነው። በተለይ እነኚህ አምስቱ ሶላዎች ዩኒክ ናቸው እና ይሄ ደግሞ በወቅቱ የነበረውን ጽንፈኛ የሆነውን የካቶሊክ አቋም በጽንፈኝነት የተቃወመበት መንገድ ዩኒክ ያደርገዋል እና ትምህርቱና እንዳልከውም የሪፎርሜሽን አካሄዱ ስህተት አልነበረበትም። ሌሎች ስህተቶችን ሰርቶ ሊሆን ይችላል። ምንም እዛ ላይ መከራከርም ማጥናትም አስፈልጊ ነው ብዬ አላስብም። እንዳልከው ሰውነቱን አምነን ከተቀበልን በቂ ነው። ሁለተኛው አቤ ያነሳው ጥያቄ በጣም መሰረታዊ ሐሳብ ነው። እምነት ስራ አይደለም ልክ ነው፣ በዚህ እስማማለሁኝ። ግን እምነት ምንድነው እሱ የሚል ጥያቄ ነው ያነሳው። እምነት እንደ ፍሬ ታይቷል፣ እምነት እንደ ስጦታ ታይቷል። የዳንበት እምነት ደግሞ ምንድነው የሚል ጥያቄ ነው ያነሳው። ቴንክ ዩ በጣም ምርጥ ጥያቄ ነው ያነሳው። ስጦታ የሆነው እምነት ያው ግልጽ ነው፣ ለአገልግሎት የሚሰጥ እምነት ነው። እሱ ምንም እዛ ውስጥ ገብተን አሁን መነጋገር አያስፈልገንም። እንደወደደ ይሰጣል በሚለው ከስጦታዎች ጋራ ለአንዱ እምነት ብሎ ስለሚያነሳ አገልግሎትን የሚያገለግልበት ታላቅ የሆነውን የእግዚአብሔርን ችሎታ አገልጋዩ የሚያይበት ተአምራትን የሚለማመድበት የእምነት አይነት አለ። ይሄ ጊፍት ነው፣ ምንም ጥያቄ የለውም፣ ጊፍት ነው። ሌላ እምነት ደግሞ አለ፣ በገላትያ ላይ የተጠቀሰ ፍሬ የሆነ እምነት፣ የመንፈስ ፍሬም ተብሎ ተጠቅሷል። ስለዚህ መንፈስ ቅዱስ በእኛ በመስራት የምናፈራው በእኛ ውስጥ አክቲቭ የሚሆን የእምነት አይነት ነው። ይህም ደግሞ የተለየ እምነት ነው። ሌላ እምነት ደግሞ አለ። አሁን መጽሐፍ ቅዱስ የሚናገረው ከመስማት የሚገኝ እምነት፣ ሮሜ ምዕራፍ 10 ላይ እምነትም ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብሎ ይናገራል። እና የእግዚአብሔርን ቃል ስንሰማ የምስራቹን ስንሰማ ልክ ለአብርሃም እንደተባለለት ማለት ነው ተስፋ ነው የሰጠው። እና ያንን ተስፋ ይዞ አመነ ነው የሚለው። ማ ራሱ አብርሃም እምነት ሰጠው አይልም፣ አብርሃም አመነ ነው የሚለው። ስለዚህ ሰው ማመን ይችላል ማለት ነው። ማመን ባይችል ሰው ባለማመኑ አይወቀስም። መወቀስ ያለበት እምነት ሰጪው ነው። እምነት ስላልሰጠ መወቀስ አለበት። እምነት ሰጪው ነው መወቀስ አለበት። እና ቅድምም የተወሰኑ ጥቅሶችን አቤ አንስቻለሁ። አይተህ ከሆነ ትዕዛዝም ነው እምነት፣ ትዕዛዝም ነው። እና ወንጌልን በመስማት እንድናምን ታዘናል። እንደ ትዕዛዝም ሆኖ መጽሐፍ ቅዱስ ላይ እምነት ቀርቧል። ትዕዛዝ ከሆነ እንግዲህ የመንፈስ ፍሬ አይደለም፣ ትዕዛዝ ከሆነ ስጦታ አይደለም ማለት ነው። ለምን ያዘኛል? እመን ብሎ ከሚያዘኝ ስጦታውን ነው መስጠት ያለበት። ስለዚህ እኔ የምረዳው እንግዲህ የዚህን ያህል ነው፣ የዚህን ያህል ነው የምረዳው። ጆንሰን፣ አንድ ነገር ለማሳሰብ ፈልጌ ነው እዚህ ጋር፣ ይቅርታ። ለምንድን ይሄን የመዳን የሆነውን እምነት በዚህ መልኩ የጠየቅኩት? ለምሳሌ ሐዋርያ ስራ ላይ አይ ቲንክ ክፍሉን በትክክል አወጣዋለሁ ትንሽ ብቆይ፣ ለዘላለም ሕይወት የተዘጋጁ አመኑ ይላል። ስለዚህ እነዚህ ሰዎች ቀድሞ በእግዚአብሔር ተዘጋጅተው ነበር። ከተሰበከላቸው ሰዎች ያመኑት ሰዎች ቀድመው ስለተዘጋጁ ነው የሚል አካሄድ አለና፣ ምናልባት ካልቪን እንዳትለኝ ሳባርገህ እንጂ ሀሳቤን ወደዛ መሄድ አይቀርም አቤ። ምክንያቱም ከዚህኛው ትምህርት ጋር አንድ ላይ ኮንከረንትሊ የነበረው የካልቪን እንትን ሞር ኦርጋናይዝድ በሆነ መንገድ ሉተር ብዙውን ጊዜ ያሳለፈው በመደበቅ ማለት 10 ወር አካባቢ አንደኛው መስፍን ጋር ተደብቆ ነበረ መጽሐፍ ቅዱስን ሲተረጉም የነበረው። አብዛኛውን ጊዜ የነበረው ላይክ ይህንን እስታብሊሽ በማድረግ ሂደት ውስጥ ነው። እና እነ ካልቪን ግን በደንብ ጊዜ አግኝተው ስዊዘርላንድ ሄዶ
the Christian Institute milone mezaf tsfo like more organized bone mengede tsafo usu no so yesu amnetin the way he defined faith yeteleye no malati ye Augustinian view ne yallo selezi so totally deprived selo hone እምነት የሚባለው ነገር እግዚአብሔር ሰጥቷ ካልሆነ ለሞተ የሞተ ሰው አስቦ አምኖ እንትን ማድረግ አይችልም ስለዚህ ያንን point of view ሳፋ አድርገን discuss እናደርገው ግን መጽሐፍ ቅዱስ እምነትን ከሥራ ለይቶ specifically አውራ ጳውሎስ ይሄንን ነገር ምዕራፍ 4 ላይ clear አድርጎ ነው የሚያስቀምጠው ሮሜ ምዕራፍ 4 ላይ so ሰፊ discussion ስላለው አሁን በጀነራል ሐሳብ እምነት የምንድንበት እምነት እኛ ያመን ሰዎች እግዚአብሔር ስጦታውን ይዞ ጸጋውን ይዞ ለመጣው ጸጋ ድህነት ለተባለው ነገር የምንሰጠው ሪስፖንስ ነው አክቲቭሊ እኛ ሰርተናል ብለን ደሞዝ ምን ጠይቀበት እንዳልሆነ ሮሜ ምዕራፍ 4 ላይ ክሊርሊ ያስቀምጦልናል ስለዚህ ወደዛ ብንሄድ ሰፊ ስለሚሆን ምናልባት ጆንሰን ሰጀስት እንትን መታረቅ ከሆነ አይ ዶንት ኖ ጓይድ ጆንሰን ይ አው አይ ምንም ለከለ ዶክተር ግን አሁን በተነሳው ቦታ ላይ እምነት ስጦታ እንደሆነ አያሳይ ማለት አስቀድሞ የተዘጋጁት አመኑ ማለት እምነት ሰጣቸው አይደለም አስቀድሞ የተዘጋጁት ማለት ምን ማለት ነው በዛ ኮንቴክስት መታየት መቻል አለበት ምንድነው መዘጋጀት ማለት ምን ማለት ነው እምነት የሰጣቸው ማለት ነው ነይበር አይደለም አይልም ስለማይል ማለት ነው መዘጋጀት የሚለው ምን ማለት ነው የሚለው የራሱ የሆነ ፍታቴ ይፈልጋል ለዘላለም ህይወት አስቀድመው የተዘጋጁት ይላል ምን አይነት ዝግጅት በዮሐንስ የነሳ ስብከት ማለት ነው አስቀድመው በነበረው በተለያየ ጊዜ በሰሙት የወንጌል ስብከት ተዘጋጅቷል ኢቭን በክርስቶስም ተመርት ማለት ነው እና ዲቤት በማድረግ በማጥናት በአንጾኪያ ልበሰፊዎች ስለነበሩ እግዚአብሔርን ቃል በሙሉ ልብ ተቀበሉ ይላል ከማጥናት የተነሳ ከመመርመር የተነሳ ወደ እምነት እንደመጡ ነው የሚናገረው እዛ ቦታ ላይና እነኚህም ሰዎች ምንድነው እሱ ያዘጋጃቸው የጳውሎስ ስብከት ነው ዛጋ የነበረው ድቤት ነው ምንድነው ያዘጋጃቸው የሚለው ነገር መታየት መቻል አለበትና ለምሳሌ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ ስላላመኑት ሲወቅሳቸው እና ያለን ያመኑት ሲከተሉት ያላመኑት ደግሞ ተተውት ሲሄዱ እሱ ደግሞ ባለማመናቸው ሲወቅሳቸው እና ያለንና እነኛ ሰዎች ለዘላለም ጠፉ ማለት ነው ምናልባት ሐዋርያ ሥራ ምዕራፍ 2 ላይ ካየናቸው ሰዎች ጋር አስተቀላቀለው ወደ ቤተ ክርስቲያን የተጨመሩ ሰዎች ይሉ አይታል ሲዝን አለ ሰው ወደ እምነት የሚመጣበት ኢየሱስ ነፍሱን ሲሰጥ አይቶ ያመነ የመቶ አለቃ እንደነበረ መጽሐፍ ቅዱስ ይናገራል አንደ በእውነት የእግዚአብሔር ልጅ ነው አለ መቼ ነፍሱን ሲሰጥ ያ ሁሉ ተአምራት ሲወራ ስለ ክርስቶስ ያ ሁሉ ሲነገር ያ ሁሉ ክርክር ሲነሳ እና ያንን ሰምቶ ወደ እምነት አልመጣ ፋይናል ነፍሱ ሲሰጥ ሲያይና በታላቅ ድምጽ እንደጮኸ ሲያይ በእውነት እግዚአብሔር ልጅ ነው ብሎ አመነ ይላል ስለዚህ አንድ ናሬሽን ላይ ያየናቸው ሰዎች በዛ ናሬሽን ውስጥ ወደ እምነት ስላልመጡ ለጥፋት የተዘጋጁ ናቸው ማለት አይደለም ያ ናሬሽን ወደ እምነት ባይመጡ እንኳን አዘጋጅቶ ይተዋቸዋል ስለዚህ ልክ እንደ ምን ቀላል ምሳሌ ላንሳ መሲህ ሲመጣ የእግዚአብሔር መንግስት መጣል ቀርባለችና ንስሐ ግቡ ይያለ ሲሰብክ በዮሐንስ ጥምቀት የተጠመቁ ቀጥታ ወደሱ ይመጡና ይከተሉት ነበር ምን ማለት ነው አስቀድሞ ትንቢት እንደተነገረለ ዮሐንስ የጌታን መንገድ ለማዘጋጀት የመጣ ነው እና የሕፃናት ልብ ወደ አዋቂዎች የአዋቂዎች ልብ ወደ ሕፃናት ተብሎ ትንቢት የተነገረለት ነው ያ ስብከቱ ለክርስቶስ አዘጋጅቷቸው ነበር የዮሐንስ አገልግሎት ማለት ነው
ስለዚህ በተለያየ ጊዜ የሚሰሙት የወንጌል ዜና የዳዊት ልጅ ሆይ ማረኝ ብሎ ስለጮኸው አይነ ስውር ምን ታስባለህ? እንዴት ያን ሊል ቻለ? ስለ ዳዊት ልጅ ከዚህ በፊት የሰማው ነገር ነበረ ማለት ነው። እና የናዝሬቱ ኢየሱስ ያልፋል ሲባል ነው ወዲያውኑ መጮህ የጀመረው። ምክንያቱም የሆነ የሰማው ነገር አለ፣ ተዘጋጅቶ ነበር የሚጠብቀው። ስለዚህ የሆነ ናሬሽን ላይ ደግሜ ልናገር፣ ጌታን ኢግኖር ሲያደርጉ ያየናቸው ሰዎች በቃ እነኚህ ለጥፋት የተዘጋጁ ናቸው ማለት ነው ብለን መውሰድ ትክክል አይመስለኝም። ምክንያቱም ያ ናሬሽን አንደሱ እንደሱ ለማለት አይደለም። በእርግጥ ሰዎች የሚቀጡት ኃጢአተኛ ስለሆኑ እንጂ ለሆነ ነገር ስለተዘጋጁ ነው ብዬ አላምንም። እኔ ሰዎች በዘላለም ፍርድ የሚፈረድባቸው ኃጢአተኛ ስለሆኑ እንጂ ስላልተመረጡ ወይ ለዚህ ስለተወሰነባቸው ነው ብዬ አላምንም እኔ። ነገር ግን እግዚአብሔር በዚህ ቃል ውስጥ አሁን ባልኩህ በዚህ በሐዋርያት ሥራ ምዕራፍ 13 ቁጥር 48 ላይ ያለው አሕዛብን ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ ይላል እና እንትኑ ናሬሽኑን ጥቂት ለመናገር የሞከርኩት ከዚህ አንጻር ነው። በእርግጥ አሁን አንተ የነገርከን ምሳሌዎች አሉ፣ እነሱንም አያቸዋለሁኝ። የሆነ ሆኖ ቀጥል። እንደሱ ለማለት ግን አይደለም። አቤ ተባረክ። ለሌላ ጊዜ ሰፊ ጊዜ ወስደን እንወያያለን። መልካም። ጌታ ኢየሱስ ይባርካችሁ። መኮንንም አቤም አበበም መልካም ዶክተር። እሺ እሺ ወገኖች ተባረኩ። እናንተ መውረድ ትችላላችሁ። ወገኖች አያችሁ፣ አሁን አንድ ነገር ዝም ብለን እርስ በርሳችን ብንተዛዘብ ለወንድማችን አሁን ስጦታ የሰጣችሁት አይታችኋል፣ 120 ምናምን እንትን ነው እና እሱ ፈልጎ አይደለም ስጦታ እንድሰጡት አይፈልግም። ግን እንዳው የራሳችንን ማይንድ ሴታችንን እንዳው ዝም ብለን ወደ ቤት ስትሄዱ እንድታስቡት ነው። ማለት ምን ዋት ሜክስ ዩ ላይክ አይ ዶንት ኖ። እናንተ አሁን ስጦታ የመስጠት የምትችሉ ሰዎች ናችሁ አይደላችሁም አላቅም። ግን ምንድን ነው ስጦታ ለመስጠት የሚያነሳሳችሁ? ብዙ ቦታ አይታችኋል፣ ስጦታ ለመስጠት በጣም ሰው በጣም እንትን ያደርጋል። እና እነዚህ ነገሮች አሁን ማሰብ፣ ለምንድን ነው የምሰጠው ስጦታ? ሰዎችን ለምንድን ነው የምደግፈው? ለአገልጋዮች ገንዘብ የምደግፈው ለምንድን ነው? ምን ሲያደርጉልኝ ነው? ሲኮረኩሩኝ ነው ወይ? ሲያስቁኝ ነው ወይ? የሆነ ነገር ሲሉኝ እና ፎሎ ማደርጋቸው ለምንድን ነው? ሼር ማደርገው ለምንድን ነው? ምንድን ነው ሼር ማደርገው? ምንድን ነው ሪያክት ማደርገው የሚለውን ቤታችን ሄደን እናስብ። ቢኮዝ የኢቫንጀሊካል ፌሶች ነን አሁን እኛ፣ ወደድንም ጠላለም። ፌስቡክ ላይ እንትን እዚህ ሶሻል ሚዲያ ላይ ዊ አር ደ ፌስ ኦፍ ደ ኢቫንጀሊካል እንትን ቸርች በቃ። እና እኛንን ያለ ነው፣ ሌላ ሰው አትጠብቁ። ፓስተር ጻድቁ መጥቶ እዚህ ጋር ምንም ሊያደርግ አይችልም። እና አብዛኛዎቹ የምናውቃቸው ትልልቆቹ ሰዎች በቃ የሉም፣ እዚህ ላይ የሉም። በእድሜያቸው በጣም የገፉ ናቸው። 70 80 እየሆናቸው ነው ያለው። ዋት ዱ ዊ ወን ዱ ዊዝ ኦፖርቹኒቲ? እግዚአብሔር በሰጠን እድል ምን ልናደርግ ነው የምንፈልገው? ይሄንን ስናደርግ ነው አያችሁ፣ ቤት እንገባና እንዲተፈጠረ በቃ እኛ ክርስቲያኖች ተሰደብን እንላለን። በት ዊ ፓርቲሲፔት እኛ ለዛ ነገር እንትን እናደርጋለን፣ ፓርቲሲፔት እናደርጋለን፣ እናቀብላለን። እና ቁጭ ብለን እናስብ ዚስ ዋት ዊ ሪሊ ዋንት የሚለውን እና እንደነዚህ አይነት ሰዎችን ደግፉ፣ አበረታቱ። ነገ ከወንድማችን ከሀኒኤል ጋር ክርስቶስ ብቻ የሚለውን ይዘን እንቀርባለን። ክርስቶስ ብቻ ይዘን እንቀርባለን። በጊዜ ይዘን እንትን እንበል። ከወንድሜ ከጆንሰን ጋር ደግሞ ረዘም ያለ ውይይት እንትን እናደርጋለን። ረዘም ያለ ውይይት እናደርጋለን ከጆንሰንዬ ጋር። ጆንሰንዬ ጌታ ኢየሱስ ይባርክ። የነገውን ፕሮግራም ላይ ለመገኘት ሞክሩ። በዚህ ሳምንት በዊክ ዴይስ ላይ የሚኖረኝ ፕሮግራም ይሄ ነው። በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ነው። ተገኙ። ጌታ ኢየሱስ ይባርካችሁ። ጆንሰንዬ ፋይናል ወርድ። ኦኬ እንግዲህ ያው ሶላ ፊዴ ሉተር ቢያነሳውም መጽሐፍ ቅዱሳዊ እንደሆነ አይተናል። ለማጠቃለል ያህል
ሰፋ አድርገን ሶላፊዴ ስንል ምን ማለታችን ነው የሚሉ ሐሳቦችንም ዘርዘር አድርገን አይተናል። ጥቅሶቹን እዩዋቸው እናንተ። በሉተር ቢነሱም መጽሐፍ ቅዱሳዊ ናቸው፣ ደግሞ በቸርች ፋዘርስም ሐሳቦቹ ተነስተዋል። በጣም በሚደንቅ ሁኔታ ነ ቶርቱሊያንስ አንስተውታል፣ ነ ጀሮም አንስተውታል። የክርስቶስ ደቀ መዛሙር ሰክሰሰር የነበሩ ቸርች ፋዘርስ አንስተውታል እና ሶላ ፊዴ በጣም መጽሐፍ ቅዱሳዊ መሰረት ያለው አስተምሮ ነው እና ፍልስፍናዎችን ሳንቀይጥበት መጽሐፍ ቅዱስ የሚለውን ሐሳብ ሙሉ ለሙሉ ልንቀበልና ልንከተል ይገባል ብዬ አምናለሁኝ። የወንጌላዊነታችን መሰረት ነው፣ የስተት ትምህርቶች መለኪያ ነው፣ ወንጌላውያን የመባላችን ዋናው ምክንያት ሶላ ፊዴ ነው ብዬ ነው የማምነው። እግዚአብሔር ይባርካችሁ፣ ጸጋና ሰላም ይብዛላችሁ። ጨርሻለሁ። እሺ፣ ጌታ ይባርክ። ጆንሰን፣ እንገናኛለን በሰፊው። እረፍ፣ ተባረክ።